ሰላም እንዴት ተማሪዎች ዛሬ ደግሞ በ11ኛ ክፍል የፊዚክስ ትምህርታችን በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ ቪዲዮ የምንመለከተው ሴክሽን 3.4 ቨርቲካል ሞሽን ይሰኛል። ስለዚህ ቨርቲካል ሞሽንን በምንመለከተበት ጊዜ ያሉ ኢኩዌሽን ኦፍ ሞሽኖችን እንዲሁም ፕሮብለሞችን አብረን የምንሰራ ይሆናል። እስከ መጨረሻ መከታተላችሁን እንዳትረሱ። ሳቋማን እንደምታውቁት ቴሌግራም፣ ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ መከታተላችሁን እንዳትረሱ። በጣም ጥሩ። ስለዚህ ኦብጀክቲቭ ምንድነው? በዚህ ሴክሽን ልታውቋቸው የሚገቡ ወሳኝ ነጥብ አንደኛው ምንድነው? ዲስክራይብ ዋት ቨርቲካል ሞሽን ኢዝ። ቨርቲካል ሞሽን ምን እንደሆነ መግለጽ ትችላላችሁ ማለት ነው። ሌላ ደግሞ you'll be able to solve various problems of vertical motion። እንግዲህ ቨርቲካል ሞሽን ላይ ያሉ የተለያዩ ፕሮብለሞችንም ሶልቭ ማድረግ ትችላላችሁ። እንዲሁም ደግሞ you'll be able to describe the motion of objects that are in free fall። በፍሪ ፎል ላይ ያሉ ኦብጀክቶች ሞሽናቸው ማለት ነው እንዴት አድርጋችሁ ትገልጣላችሁ። እንዲሁም ደግሞ ከነሱ ጋር ተያያዥ የሆኑ ነገሮችንም ፕሮብለሞችንም እንዴት ሶልቭ ታደርጋላችሁ የሚለውንም እናያለን። ስለዚህ so you will be able to calculate the time, position and velocity of an object given the initial velocity of an object under vertical motion። ስለዚህ vertical motion ላይ ያንን ኦብጀክት initial velocity ተሰጥቷችሁ ማለት ነው ፖዚሽኑን እንዲሁም ደግሞ ለማካለል ወይም ቨርቲካል ሞሽን ለመጨረስ የፈጀበትን ጊዜ እንዲሁም ደግሞ ቬሎሲቲውንም ካልኩሌት ማድረግ ትችላላችሁ። በጣም ጥሩ። ሌላ በዋናነት you will be able to solve problems related to an object thrown vertically upward, downward and in freely falling bodies። ስለዚህ ለምሳሌ freely falling bodies ወይም ደግሞ ወደ ላይ ለሚወረወር አካል ለምሳሌ ወይም ደግሞ ከአንድ ከፍታ ላይ ወደ ታች ለሚወድቅ ወይም ለሚወረወር አካል ምን አይነት ነገሮችን እንሰራለን? የተለያዩ ፕሮብለሞችን ሶልቭ እናደርጋለን። So freely falling bodies, when things move vertically either up or down under the force of gravity alone, the resulting motion is called free fall። ስለዚህ አንድ ኦብጀክት ወደ ላይ ማለት ነው ቨርቲካል በሆነ ቀጥ ባለ መስመር ላይ በሚወረወርበት ጊዜ የሚያደርገው እንቅስቃሴ ምን ብለን እንጠራዋለን? ፍሪ ፎል እንለዋለን። So the acceleration of a free falling body is constant and is known as acceleration due to gravity። ታዲያ በዚህ አይነት ሞሽን ላይ የሚኖረው አክሰለሬሽን ምን ብለን እንጠራዋለን? acceleration due to gravity እንዲሁም ደግሞ ኮንስታንት የሆነ ቫልዩ ያለው ነው and it's denoted by the letter G። G በምትባል ሌተር gravitational acceleration እንወክላለን ማለት ነው። ታዲያ ኤር ሬዚስታንስን ማለት ነው የሚቃወመውን አየር ማለት ነው ኔግሌክት ብናደርገው ለምሳሌ ከአየሩ የሚመጣውን ሪዚስት የሚያደርገውን ፎርስ ኔግሌክት ብናደርገው ወደ መሬት የሚወድቁ አካላት ወደ መሬት ሰርፌስ የሚወድቁ አካላት የሚወድቁበት ወይም የሚጓዙበት ግራቪቴሽናል አክሰለሬሽን ከጂ ጋር ወይም ከ9.8 ሜትር ፐር ሰከንድ ስኩዌርድ ጋር እኩል ነው ማለት ነው። ሶ ከግምት የምናስገባው አንደኛው አሳምፕሽናችን ምንድነው? የሚቃወመው ኤር ወይም ሬዚስት የሚያደርገው ኤር ነግሊጂብል ነው ወይም ከግምት አይገባም ብለን ነው። ሶ የመሬት ሰርፌስ ላይ ማለት ነው ኒር ዘ ሰርፌስ ኦፍ ዘ እርዝ ያለው የግራቪቴሽናል አክሰለሬሽን or the magnitude of gravitational acceleration is constant አድርገን ነው የምንወስደው። እሱም ያው 9.8 ሜትር ፐር ሰከንድ ስኩዌርድ ነው። ሶ አክሰለሬሽኑ እንግዲህ ኮንስታንት ከሆነ ለቀደም ብለን ያየናቸው ማለት ነው በፕሪቪየስ ሴክሽኖች ያየናቸው ኢኩዌሽን ኦፍ ሞሽን ማለትም ለዩኒፎርምሊ አክሰለሬትድ ሞሽን የተጠቀምናቸውን ኢኩዌሽን እዚህም ላይ አፕላይ ማድረግ እንችላለን ማለት ነው። ቴን እንዴት ነው አፕላይ የምናደርገው የሚለውን ነገር አሳያቸዋለሁ። ሶ እዚህ ጋር የምንቀይረው አንደኛው ቼንጅ ነው ኢኩዌሽን ኦፍ ሞሽኖች ላይ ምንድነው? the replacement of by g ነው። so replace የምናደርገው አክሰለሬሽን በጂ ይተካል and we have to take care of the direction። አቅጣጫውን ከግምት ማስገባት አለብን። ሁሉ ጊዜ ጥያቄ በምትሰሩበት ጊዜ ወደፊት የምናየው ነው። so ሌላው ምንድነው? the expression freely falling object ስንል ምንድነው ማለት አይደለም doesn't necessarily refer to an object dropped from rest። so freely falling ስንል ከሬስት ላይ የተወረወረ ወይም የተለቀቀን አካል ብቻ አርጋችሁ አትውሰዱት። ለምን? ኢኒሺያል ቬሎሲቲም ሊኖረው ይችላል ማለት ነው። ስለዚህ ፍሪሊ ፎሊንግ ስንል ኢኒሺያል ቬሎሲቲም ሊኖረው እንደሚችል ከግምት ማስገባት አለባችሁ። so a freely falling object ስንል ምንድነው? is any object moving freely under the influence of gravity alone። so freely falling object ስንል ሁሉ ጊዜ ምንድነው? በግራቪቴሽናል ኢንፍሉዌንስ በመሬት ስበት ውስጥ ያለ ኦብጀክት ማለት ነው። so freely falling objecቶች ስንል ይሄ ነው ዴፊኒሽናቸው። so regardless of its initial motion ማለት ነው። ስለዚህ መጀመሪያ ላይ ከነበረው እንቅስቃሴ ላይ አይመለከትም። ሊንቀሳቀስ ይችላል፣ ሬስት ላይ ሊሆን ይችላል፣ እሱ ከግምት አይገባም ማለት ነው። ስለዚህ object thrown upward or downward and those released from rest
are all considered freely falling። ስለዚህ ኦብጀክት ወደ ላይ የሚንቀሳቀስ ወይም ወደ ላይ የሚወረወር አካል ሊኖር ይችላል፣ ወይም ደግሞ ከሆነ ከፍታ ላይ ወደ ታች የሚወድቅ አካል ሊሆን ይችላል። ስለዚህ እነዚህ ምን ተብለው ይጠራሉ? ፍሪ ፎሊንግ ወይም ፍሪ ፎል ሞሽን ተብለው ይጠራሉ ማለት ነው። በዛ ካቴጎሪ ውስጥ ይገባሉ። በጣም ጥሩ። ስለዚህ ኢኩዌሽኖችን በምንመለከትበት ጊዜ የመጀመሪያው ኢኩዌሽን ምንድን ነው? ፋይናል ቬሎሲቲ ማለት ኢኒሻል ቬሎሲቲ ፕላስ ናው አክሰለሬሽን በጂ ተካል ጂ ታይምስ ቲ ይሆናል። እዚህ ጋር አሮ ያስቀመጥነው ምንድን ነው? ቬክተር መሆናቸው እንዳትረሱና በምንሰራበት ጊዜ ለምሳሌ ዋን ዳይሜንሽን ላይ ማለት ነው በአንድ ዳይሜንሽን ላይ ስለምንሰራ እነዚህ አሮውን ለምሳሌ በምን እንተካለን ማለት ነው? ቬሎሲቲያቸውን ማግኒቲዩድ ለምሳሌ ፖዚቲቭ ሲሆን ወደ ላይ፣ ኔጌቲቭ ሲሆን ደግሞ ወደ ታች የሚል ትርጓሜ እንሰጠውና ወይም ወደ ኔጌቲቭ ኤክስ አክሲስ ወደ ኔጌቲቭ ዋይ አክሲስ፣ ፖዚቲቭ ሲሆን ደግሞ ወደ ፖዚቲቭ ዋይ አክሲስ የሚል ትርጓሜ ሰጥተን አሮውን ለምሳሌ ሪሙቭ አድርገን ኢኩዌሽኖችን እንደገና መጻፍ እንችላለን። ሌላው ደግሞ ፖዚሽን ነው። ከተወረወረበት ነጥብ ያለበትን ፖዚሽን ለመጠቆም ዋይ እናደርጋለን። ዋይ ኢኳልስ ኢኒሻል ቬሎሲቲ ታይምስ ታይም ፕላስ 1/2 ጂቲ ስኩዌርድ ሂር ጂ አክሰለሬሽንን ይተካል ማለት ነው። ሌላው ሞዲፋይ የምናደርገው ኢኩዌሽን ፋይናል ቬሎሲቲ ስኩዌርድ ኢኳልስ ኢኒሻል ቬሎሲቲ ስኩዌርድ ፕላስ 2 ታይምስ ጂ ዋይ ሂር ዋይ የምንለው ምንድነው? ዲስፕሌስመንት ማለት ነው። የተንቀሳቀሰበትን ዲስፕሌስመንት ቨርቲካል ዲስፕሌስመንቱን ሪፕሬዘንት የሚያደርግ ነው። ሶ እዚህ ጋር ኖት የምትሉት ኖት ዳት ዲስ ኢኩዌሽንስ አር ቬክተር ኢኩዌሽንስ። ስለዚህ ቬክተር ናቸው። ሚኒንግ ዳት ዊ ኒድ ቱ ቴክ ኬር ኦፍ ዘ ዳይሬክሽን፣ አቅጣጫቸውን ቴክ ኬር ማድረግ አለብን ማለት ነው። ሶ ኦፍ ቬክተር ኳንቲቲስ ሰች አስ ቬሎሲቲ ዲስፕሌስመንት ኤንድ አክሰለሬሽን። የእነዚህን ቬሎሲቲ ዲስፕሌስመንት እና አክሰለሬሽን ኢንተርፕሬት ስናደርግ ስንተረጉም አቅጣጫው ምን ማለት እንደሆነ በጥንቃቄ ማስቀመጥ አለብን። በተለያዩ ፕሮብለሞች ስለምንሰራ ማለት ነው እንዴት ኢንተርፕሬት እናደርጓለን የሚለውን ነገር አሳያችኋለሁ። ሶ መጽሐፋችሁ ላይ በምትሄዱበት ጊዜ ፊገር 3.11 ላይ ሞሽን ኦፍ ፍሪሊ ፎሊንግ ቦዲስ የሚል ታያላችሁ ማለት ነው። ማለትም ከሆነ ከፍታ ላይ እየተወረወረ ያለ ማለትም በምትለቁበት ጊዜ የሆነ ኦብጀክት የእሱ ሞሽን ትራክ የሚያደርግ ፊገር ታያላችሁ ማለት ነው። So as seen in the figure, the displacement, the ball covered in equal interval of time is increased from time to time uniformly. ታዲያ የሚወረወረው ለምሳሌ ሪሊዝድ የሚሆነው ኦብጀክት በእኩል ኢንተርቫል ኦፍ ታይም በእኩል የጊዜ ቆይታ ውስጥ ከቨር የሚያደርገው ዲስፕሌስመንት ምን ሲል ታያላችሁ ማለት ነው? እየጨመረ እንደሚሄድ ከፊገሩ ማየት ትችላላችሁ ማለት ነው። That means the velocity of the falling body is increased uniformly through time and hence it is accelerating። ይህ ማለት ዲስፕሌስመንቱ እየጨመረ ሄደ ማለት በእኩል የጊዜ ኢንተርቫል ውስጥ ያለው ዲስፕሌስመንት እየጨመረ ሄደ ማለት በወጥ በሆነ መንገድ ቬሎሲቲው እየጨመረ ሄደ የሚለው ነገር ይነግራቸዋል። because velocity ሲባል change in displacement per time ስለሆነ ማለት ነው። ስለዚህ ቬሎሲቲ እየጨመረ ሄደ ማለት ኦብጀክቱ ምንድነው ማለት ነው? አክሰለሬት እያደረገ ነው ማለትም ፍጥነቱ እየጨመረ ነው የሚለውን ነገር ይነግራቸዋል። በጣም ጥሩ። ስለዚህ አሁን ወደ ሳይኑ ስንመጣ እንዴት ነው ሳይኑን ዲተርማይን የምናደርገው ስንል for an object thrown vertically upward the initial velocity u is directed up and taken as positive። ወደ ላይ ለሚወረወር አንድ ኦብጀክት ማለት ነው የምንጠቀመው ኢኒሻል ቬሎሲቲ ፖዚቲቭ ነው የምናደርገው ማለት ነው። but because g is always directed down toward the center of the earth it is taken as negative። ግራቪቴሽን አክሰለሬሽን ግን ወደ ታች ማለትም ወደ መሬት ኢንዲኬት የምናደርገው ፊዚካል ኳንቲቲ እንደሆነም እዚህ ጋር ታያላችሁ። ሶ ግራቪቴሽን አክሰለሬሽን በምንወስድበት ጊዜ ኔጌቲቭ ቫልዩ ነው የምንሰጠው ማለት ነው። ሶ ኔጌቲቭ ሳይን ነው የምንሰጠው ማለት ነው። ስለዚህ አንድ ኦብጀክት ወደ ላይ ለሚወረወር ኦብጀክት ማለት ነው ወይም ቨርቲካሊ አፕዋርድ ለሚወረወር ኦብጀክት የምንጠቀመው ኢኩዌሽን ኦፍ ሞሽን እዚህ ጋር ምንድን ነው ማለት ነው ምን ታያላችሁ ማለት ነው? በስኬለር ፎርም እናስቀምጠዋለን። በስኬለር ፎርም ያስቀመጥነው ምንድነው? ሳይኑ ዳይሬክሽኑን ሪፕሌስ ስለሚያደርግ ማለት ነው። ሶ ፋይናል ቬሎሲቲ ኢኒሻል ቬሎሲቲ ማይነስ ጂቲ እንላለን። ያው the values of g 9.8 ሜትር ፐር ሰከንድ ስኩዌርድ አድርገን የምንወስደው ቫልዩ ነው። ስለዚህ ኔጌቲቭ የሚነግራችሁ እዚህ ጋር ምንድነው? እዚህ ጋር አሮን ያስወገድነው በምንድነው? ናው በሳይን ኮንቬንሽን ነው። ናው ፖዚቲቭ ቫልዩ ከሆነ ቬሎሲቲው ወደ ላይ እየተወረወረ ወይም ወደ ላይ እየተጓዘ እንደሆነ ይነግራችኋል። ሌላው ምንድነው? ዲስፕሌስመንት ወይም የፖዚሽኑ ከተነሳበት ቦታ ያለው ዲስፕሌስመንት ኢኒሻል ቬሎሲቲ ታይምስ ታይም ማይነስ 1/2 ጂቲ ስኩዌርድ እናደርጋለን። ኦንሊ ቼንጁ ምንድነው? ናው ግራቪቴሽናል የነበረውን ቬክተር ጂ አሮ የተሰኘውን ቀደም ብለን ያየነው በኔጌቲቭ ጂ እንተካዋለን ማለት ነው። ሌላው ምንድነው? የፋይናል ቬሎሲቲ ማግኒቲዩድ ስኩዌርድ ኢኳልስ ዘ ኢኒሻል ቬሎሲቲ ማግኒቲዩድ ስኩዌርድ ማይነስ 2 ታይምስ ጂ ታይምስ ዲስፕሌስመንት አሎንግ ዘ ዋይ ዳይሬክሽን ማለትም በዋይ ዳይሬክሽን ወይም ያለው የተንቀሳቀስበትን ዲስፕሌስመንት እንደማባዛት ማለት ነው።
So example 3.a ላይ consider a particle projected vertically upwards with an initial velocity v naught equals 20 meters per second from the top of a 15-meter building as shown in the figure below. How long does it take for the particle to reach to level A, the initial point ይለናል። ለዚህ ጋር ፊገሩ ላይ እንደምትመለከቱት ከ15 ሜትር ቢልዲንግ ላይ ወደ ላይ ተወረወረ። ታዲያ እዚህ ጋር ሌቭል ኤ ማለትም በተወረወረበት ነጥብ ላይ በሚመለስበት ጊዜ ተወርሮ ማለትም ፓርቲክሉ ደርሶ በሚመጣበት ጊዜ የሚፈጅበት ጊዜ ታይሙ ምን ያህል ነው ብሎ ይጠይቀናል። ስለዚህ አንደኛ የተሰጠን ምን አለ ማለት ነው ኢኒሻል ቬሎሲቲ አለ። እሱን እንወስዳለን። ሶ ኢኒሻል ቬሎሲቲ v ኖት 20 ሜትር ፐር ሰከንድ ተሰጥቶናል። ፕላስ ደግሞ ግራቪቴሽናል አክሰለሬሽን ወይም values of g ማለት ነው። ቬክተሩ ምንድነው ማለት ነው ኔጌቲቭ g አድርገን ነው የምንወስደው። ኔጌቲቭ g ማለት ይኸው ኔጌቲቭ 9.8 ሜትር ፐር ሰከንድ ስኩዌርድ አድርገን እንወስዳለን። ሶ ፎር ዲስ ሞሽን አሁን የተጠየቅነው ቶታል ታይም ነው። እዚህ ጋር እስከሚደርስበት ጊዜ ፖይንት ሌቭል ኤ ላይ የሚፈጅበውን ቶታል ታይም ነው ካልኩሌት የምናደርገው። ሶ እሱን ታይም ሶልቭ ለማድረግ የሚጠበቅብን ምንድነው ኢኩዌሽን ኦፍ ሞሽን አንደኛውን እንጠቀማለን። ታዲያ በምንጠቀምበት ጊዜ አንደኛው ኢኩዌሽን የምንጠቀመው ኢኩዌሽን ምንድነው y equals initial velocity times time plus 1/2 ነው እዚህ ጋር minus 1/2 gt squared የሚለው ነው because በማይነስ ስለተጠቀ now y የምንለው የተነሳበትን ነጥብ ነው ፖዚሽን ማለት ነው። ስለዚህ ከተነሳበት ነጥብ ላይ መልሶ እዚያው ካረፈ the values of y ምንድነው ማለት ነው ዜሮ ነው ማለት ነው። ሶ ወደ ሶሉሽናችን ስንሄድ ያው ቀደም ብለን እየተጠቀምነው ኢኩዌሽን ላይ ስንነሳ ኢኒሻል ቬሎሲቲ እዚህ ጋር v ኖት ታይምስ ታይም ማይነስ 1/2 gt ስኩዌርድ እናደርጋለን። ያው አንዳንዴ ዩኒቱ ለምሳሌ ኢኒሻል ቬሎሲቲ መጻፋችሁ ላይ v ኖት ሊሆን ይችላል u ሊሆን ይችላል v ሰብ i ሊሆን ይችላል። ናው ሌተሩ doesn't matter. ሶ ዋናው ማተር የሚያደርገው ምንድነው the values of the sign ሳይኑን ነው ቴክ ኬር ማድረግ ያለባችሁ። ሶ ሳይኑ ፖዚቲቭ አድርገን ነው ነው ናው ዲስፕሌስመንቱ ዜሮ ነው which is ያረፈበት የተነሳበት ቦታ ላይ ተመልሶ እዚው ስላረፈ ወይም እዛ ነጥብ ላይ ስለምንፈልግ ማለት ነው። ሶ ታይምስ 20 ሜትር ፐር ሰከንድ ሲባዛ በታይም ማይነስ 1/2 9.8 ሜትር ፐር ሰከንድ ስኩዌርድ ሲባዛ በቲ ስኩዌርድ እናደርጋለን። ሶ እዚህ ጋር ምን ታያላችሁ ቲ ስኩዌርድ አምቦ ሳይድ ባይ ቲ እናካፍላለን። በምናካፍልበት ጊዜ እዚህ ጋር ያው 0 ኢኳልስ 20 ሜትር ፐር ሰከንድ ማይነስ ሂር 4.9 ሜትር ፐር ሰከንድ ስኩዌርድ ይሆናል which is 9.8 በሁለት ማካፈል ማለት ነው which is 4.9 ማለት ነው ታይምስ ቲ ማለት ነው። so this implies ምን ሶልቭ ታደርጋላችሁ then ትራንስፎርም አድርጉት here የምትመለከቱት ኔጌቲቭ 4.9 ሜትር ፐር ሰከንድ ስኩዌርድን ወደ ሌፍት ሃንድ ሳይድ በምታዞሩበት ጊዜ ምን ይሆናል 4.9 ሜትር ፐር ሰከንድ ስኩዌርድ ሲባዛ በታይም ኢኳልስ 20 ሜትር ፐር ሰከንድ now divided by 4.9 ሜትር ፐር ሰከንድ ስኩዌርድ by 4.9 ሜትር ፐር ሰከንድ ስኩዌርድ then cancel it out so time ምን ይሆናል ማለት ነው እዚህ ጋር ሜትር በሜትር ይጠፋላችኋል። እዚህ ጋር 1 ሰከንድ እዚህ ጋር ስኩዌር ዋን ታጠፋለች 1 ሰከንድ ይቀራል ማለት ነው። so totally 4.1 approximately 4.1 ምን ታገኛላችሁ ሰከንድ ታገኛላችሁ ማለት ነው። ስለዚህ ሌቭል ኤ ላይ ለመድረስ የፈጀበት ወደ ላይ ሂዶ ተመልሶ በሚመጣበት ጊዜ የሚፈጅበት ጊዜ 4.1 ሰከንድ ነው። ሌላው ሌቭል ቢ 5 ሜትር above the initial point። ስለዚህ how long ነው ካልኩሌት የምናደርገው how long ስንል ያው ምን ያህል ፈጅቶበታል ነው። ስለዚህ ሌቭል ቢ ላይ 5 ሜትር above the initial point ማለት ነው። so እዚህ ጋር የምንፈልገው here y እንበለውና for y 5 ሜትር ላይ ማለት ነው ምን ያህል ጊዜ ይፈጅበታል ነው የሚለው። so እንደ given information የምንወስደው ምንድነው ያው initial velocity 20 meters per second already ተሰጥቶናል። now in this case the gravitational acceleration የምንወስደው ማለት ነው ለካልኩሌሽን እንዲያመች 10 አድርገን እንወስደዋለን። so negative g ነው የኦሪስ true value negative 9.8 ሜትር ፐር ሰከንድ ስኩዌርድ ነው። ለዚህ ካልኩሌሽን ግን በቀላሉ ሶልቭ እንድናደርገው ኳድራቲክ ኤክስፕሬሽን ስለሚመጣ ወደ ኋላ ታዩታላችሁ ኔጌቲቭ 10 ሜትር ፐር ሰከንድ ስኩዌርድ አድርገን እንወስዳለን። ኦልዌይስ ኔጌቲቭ እንደሆነ ግን ልትረሱት አይገባም ግራቪቴሽናል አክሰለሬሽን። ሶ ይሄንን ከግምት በማስገባት ናው ምን አለ ማለት ነው የምንፈልገው ቶታል ታይም ነው።
የፈጀበትን ማለት ሌቭል ቢ ላይ ሶ የምንጠቀመው ኢኩዌሽን የትኛው ነው suitable የሆነው so the position y equals initial velocity times time minus 1/2 gt squared የሚለውን እንጠቀማለን now y in 5 meter equivalent to 20 meter per second ሲባዛ በtime minus 1/2 times 10 meter per second squared ሲባዛ በt squared ማለት ነው so here rearrange ብታደርጉት now ዩኒቱ let's say ኦሚት እናደርገው ያው ኋላ ሪዛልታችን ታይም በሰከንድ እንደሚመጣ እናውቃለን so ሜትሩን ኦሚት እናደርግና now 5 equals 20 times t minus 5t squared ይሆናል የበለጠ ሪአሬንጅ በምታደርጉበት ጊዜ ትራንስፎርም ብናደርገው ይሄ ምን ይሆናል ማለት ነው ወደ ሌፍት ሃንድ ሳይድ እናዞረው ማለት ነው እናዞረው እዚህ ጋር ቀኝ ላይ ያለው ምን ይሆናል 5t squared minus 20t plus 5 equals 0 የሚል ኳድራቲክ ኢኩዌሽን ይሰጣቸዋል ታዲያ ይህን ኳድራቲክ ኢኩዌሽን ሶልቭ አደረግን ማለት ለታይም ሶልቭ አደረግን ማለት የተጠየቅነውን ጥያቄ መለስን ማለት ነው ሶ ለታይም ሶልቭ ስናደርግ then ኳድራቲክ ፎርሙላ እንጠቀማለን so ለኳድራቲክ ፎርሙላ በምንጠቀምበት ጊዜ the values of a ብለን የምንወስደው ከማቴማቲክስ ሌሰናችሁ 5 the values of b ብለን negative 20 the values of c ደግሞ 5 አድርገን እንወስዳለን ታዲያ ለታይም ሶልቭ በምታደርጉበት ጊዜ ሁለት ሶሉሽን አለ አንደኛው minus b plus under the radical of b square minus 4ac divided by 2 times a ነው ሌላኛው ደግሞ t equals minus b minus under the radical of b squared minus 4ac ሲካፈል 2a ነው so let's solve for both of them ስለዚህ ለመጀመሪያው በምንሰራበት ጊዜ now for time t minus b which is minus times minus 20 which is plus 20 so 20 plus under the radical of b squared which is 20 squared 400 ማለት ነው 400 minus እናደርግና 4 times a times c ይለናል so 4 times a which is 20 times 5 which is 100 ማለት ነው then divided by 2 times a which is 10 ይለናል ስለዚህ ሶልቭ በምናደርግበት ጊዜ የሚሰጠን ቫልዩ 20 plus under the radical of 300 divided by 10 ማለት ነው so simplify እናደርገዋለን one step so ከስኩዌር ሩት በምታስቡበት ጊዜ 20 plus 17.3 ታገኛላችሁ ሲካፈል 10 ማለት ነው so which is 37.3 divided by 10 so total ታገኛላችሁ 3.73 so መጨረሻ ታይም ስለሆነ ለታይም ስለሆነ ሶልቭ ያደረግነው ዩኒቱ ምን እናደርጋለን ሰከንድ ብለን እናስቀምጣለን ማለት ነው ሶሉሽናችን ምን ይሆናል ተመሳሳይ የሆነውን ሌላኛውን ምን እንጠቀማለን የኳድራቲክ ፎርሙላ እንጠቀማለን ስለዚህ ምንድነው የምታደርጉት t equals minus b minus under the radical of b squared minus 4ac then ሲካፈል በ2 times a እናደርጋለን so the same thing አሁንም substitute እናደርጋለን which is minus 20 which is plus 20 ማለት ነው so 20 minus under the radical of b square which is 20 square minus 20 square ማለት ነው minus 20 square which is 400 minus 4 times a which is 20 times 500 so here minus 100 divided by 2 times a which is 2 times 5 10 ማለት ነው so we put here 10 ማለት ነው so this would be 20 minus under the radical of 300 divided by 10 ማለት ነው so already under radical of 300 አግኝተናል ያም 17.3 እንደሆነ አይተናል 17.3 ሲካፈል በ10 ታዲያ በሚቀንሱበት ጊዜ ምን ይሆናል ማለት ነው 2.7 divided by 10 ማለት ነው which is 0.27 ያው ዩኒቱ መጨረሻ ላይ ምን እናደርጋለን የታይም ስለሆነ ለታይም ስለሆነ ሶልቭ ያደረግነው ሰከንድ ብለን እናስቀምጣለን ሶሉሽን ኢምፕሊኬሽኑ ምንድነው ኢምፕሊኬሽኑ ምን መሰላችሁ ወይም ትርጓሜው here መጀመሪያ በምትወረውሩበት ጊዜ ሌቭል b ታች ያደርጋል ማለትም b አልፎ ይሄዳል አይደለ ስለዚህ on the way up የመጀመሪያው ታይም ትራቨል ላይ የነበረው let's say t1 እንበለው then ደግሞ ዙሮ በሚመለስበት ጊዜ
then maximum height ላይ ደርሶ በሚመለስበት ጊዜ ሌቭል ቢን ያልፋል ወይም ሌቭል ቢን ተች ያደርጋል ማለት ነው። ስለዚህ ሁለት ታይም ትራቨል ነው ያለን ማለት ነው። አንደኛው for the way up ሌላኛው ደግሞ for the way down። ስለዚህ for t1 አንደኛው ያገኘ ነው ወይም ትንሽ ሰከንድ የሚፈጅበት አጭር ሰዓት የሚፈጅበት የመጀመሪያው ትሪፕ ላይ ማለት ነው which is 0.27 ያገኘ ነው ማለት ነው። ቀደም ብለን የሰራ ነው። ሰከንድ ይሄ ምንድነው? on the way up this is on the way up። ስለዚህ ይሄ ወደ ላይ በሚሄድበት ጊዜ መጀመሪያው ማለት ነው የፈጀበት ሰዓት ማለትም ሌቭል ቢን መጀመሪያ በሚያልፍበት ጊዜ የሚፈጅበት ታይም ነው። ሌላው t2 ነው። t2 which is 3.73 ሰከንድ ያገኘው ደግሞ ይሄ ምንድነው? ዞሮ በሚመለስበት ጊዜ ወይም on the way down ወደታች በሚመለስበት ጊዜ የሚፈጅበት ቶታል ታይም ነው ማለት ነው። አሁን ደግሞ የምናየው ምንድነው? ሌቭል ሲ 5 ሜትር below the initial point ይለናል። አሁን ሌቭል ሲ ላይ በሚደርስበት ጊዜ እዚህ ጋር እንደምትመለከቱት ማለት ነው which is 5 ሜትር ማለት ነው ከተወረወረበት የመጀመሪያው ኢኒሻል ፖይንት የሚፈጅበት ቶታል ታይም ነው ካልኩሌት የምናደርገው። so here the values of y ኢኒሻል ፖይንታችን አድርገን የወሰደው የተለቀቀበት ማለትም ወደ ላይ የተወረወረበት ፖይንት ስለሆነ እዚህ ጋር ምን አድርገን ነው ፖዚሽኑ የምንወስደው ማለት ነው። now the values of y ከመጀመሪያው ኢኒሻል ፖይንት -5 ሜትር ላይ ነው ብለን ነው የምንወስደው። given informationዎችን as always already የተሰጡ ናቸው like initial velocity 20 meters per second ተሰጥቶናል initial velocity, then the gravitational acceleration when the values of g 10 meters per second squared አድርገን እንጠቀም። now time ነው የምንፈልገው at point c ላይ ወይም level c ላይ የምንጠቀመው equation of motionአችን ወደ ሶሉሽናችን ስንሄድ ምንድነው? ዲስፕሌስመንታችን y ማለት initial velocity times time minus 1/2 gt squared ከሚለው ኤክስፕሬሽን እነሳለን። now the values of y -5 meter initial velocity 20 meter per second ሲባዛ በታይም minus 1/2 times 10 meter per second squared ሲባዛ በt squared now እዚህ ጋር by 21 by 25 it would be now በቁጥር ፎርም እናስቀምጠዋለን። ዩኒቱን ዲስሪጋርድ እናደርገዋለን ወይም ለጊዜው እናስወግደዋለን ማለት ነው። ምን እናደርጋለን? 5 equals 20 times t minus 5t squared ማለት ነው። እዚህ ጋር ኔጌቲቭ ማለት ነው። እዚህ ጋር በአጋጣሚ እንደገና በምንጽፍበት ጊዜ ምን ይሆናል? 5t squared minus 20t ወደ ግራ ማዞር ትችላላችሁ ራይት ሃንድ ሳይድ ላይ ያለው ማለት ነው። minus 5 equals 0 ብለን ይህን ኳድራቲክ ኢኩዌሽን ካስቀመጥን በኋላ ናው እንደገና ሲምፕሊፋይ ብናደርገው ጀስት በ5 ብታካፍሉት ቦት ሳይድ ማለት ነው በዚህ ፎርም ይጻፋል። t squared minus 20 by 5 which is 4 ማለት ነው 4t minus 1 equals 0 ብለን የበለጠ ሪፋይን የሆነ ኳድራቲክ ኢኩዌሽን አገኘን ማለት ነው። አሁን ወደ ሶሉሽኑ እንሄዳለን ማለት ነው። ወደ ሶሉሽኑ በመሄድበት ጊዜ now the values of here t squared minus 4t minus 1 equals 0 ከሚለው ኢኩዌሽን ተነስተን now the values of a 1 እንወስድ the values of b minus 4 እንወስዳለን ሲን ደግሞ minus 1 አድርገን እንወስዳለን። ለሶሉሽናችን ውስጥ በምንሄድበት ጊዜ ኳድራቲክ ፎርሙላ እንጠቀማለን which is t equals minus b plus አንደኛው ሶሉሽን which is under the radical of b square minus 4ac divided by 2 times a ይሄ አንደኛው ሶሉሽን ነው። ሌላኛው ሶሉሽን ደግሞ t equals minus b minus under the radical of b squared minus 4ac ሲካፈል 2 times a እነዚህ ሶሉሽኖችን እስኪ እንስራ። አንደኛው t1 እንበለው ለመለየት ያህል እዚህ ጋር t1 ለሁለተኛው ደግሞ t2 እንበለው። t1 እና t2 በምንሰራበት ጊዜ አሁን የምናደርገው ምንድነው? here values እናስገባለን minus times minus 4 which is plus under the radical of b squared which is 16 ሲቀነስ 4 times 1 times minus 1 ማለት ነው ሲካፈል 2 times a which is 2 ማለት ነው። 4 minus minus 4 which is 4 plus under the radical of here የምናደርገው ምንድነው? 16 ሲደመር 4 times minus 1 which is positive 4 minus 4 times minus 1 positive 4 here 16 ሲደመር 4 20 እናደርጋለን ሲካፈል ለ2 ማለት ነው። የበለጠ ሲምፕሊፋይ በምናደርግበት ጊዜ 4 plus under the radical of 20 ማለት ያው 5 times 4 ነው። ስለዚህ 4 ከራዲካል ውስጥ ከሚ ስለሚወጣ
ሶ ሲካፈል ለሁለት እናደርጋለን። ሶ 4 ፕላስ 2 under the radical of 5 አድርጋችሁ ሲምፕሊፋይ ማድረግ ትችላላችሁ። ሶ ሲካፈል ለሁለት ሶ ፋይናሊ ምን ይሰጣችኋል? ሶ 4 በሁለት which is 2 ማለት ነው። ሶ 2 ፕላስ 2 ሲካፈል እዚህ ጋር በሁለት 1 ሶ ፕላስ ስኩዌር ሩት ኦፍ 5 ማለት ነው። ስኩዌር ሩት ኦፍ 5 approximately 2.2 አድርጋችሁ ሰዱት። ሶ ቶታል ሪዛልታችሁ በታይም ሲገለጽ 4.2 approximately ማለት ነው ሰከንድ ታገኛላችሁ። ይሄ ቶታል ታይም የምንለው ማለት ነው። ፖይንት ሲ ላይ ለመድረስ የፈጀበት ጊዜ ነው። አሁን ቲቱን በምንሰራበት ጊዜ ምን እንዳይፈጠር ተመልከቱ። ሶ ማይነስ ቢ which is minus times minus 4 minus under the radical of which is b square 16 minus 4 times 1 times minus 1 አይደለ ሲካፈል 2 times 1 which is 2 so 4 minus under the radical of 20 ማለት ነው። so divided by 2 ስታደርጉት now 4 minus here look አሁን square root of 20 በምን አይነት መንገድ ሲምፕሊፋይ ማድረግ ትችላላችሁ? ልክ እዚህ ጋር እንዳደረግ ነው። so it would be 2 times square root of 5 ማለት ነው። so 2 times square root of 5 ነው divided by 2 ማለት ነው። now እዚህ ጋር by 2 by 2 1 ነው። so ምን ይሆናል ማለት ነው? ቶታሊ 2 minus square root of 5 አሁን square root of 5 ከሁለት ስለሚበልጥ then እዚህ ጋር የምታገኙት ቫልዩ ምንድነው የሚሆነው ማለት ነው? ኔጌቲቭ ነው የሚሆነው ማለት ነው። so ሶልቭ ብናደርገው so 2 minus ምን ይሆናል ማለት ነው? 2 minus 2.2 approximately ማለት ነው which is negative 0.2 ሰከንድ ይሆናል። ግን እዚህ ጋር ምን አይሆንም ማለት ነው? ይሄ ሶሉሽን ሊሆንላችሁ አይችልም። ለምን? ኔጌቲቭ ታይም ስለሌለ። ሶ ሶሉሽን አድርገን የምንወስደው ምንድነው? 4.2 ሰከንድ ነው። ስለዚህ ፖይንት ሲ ላይ ለመድረስ 4.2 ሰከንድ ይፈጅበታል። አሁን ደግሞ ሌቭል ዲ the building bottom ይላችኋል። የህንፃው ማለት ነው ወለሉ ላይ በሚደርስበት ጊዜ ማለት ነው ከስር ማለት ነው በሚደርስበት ጊዜ የሚፈጀውን ጊዜ ካልኩሌት እናደርጋለን። ይሄ ሌቭል ዲ የምንለው ማለት ነው። ሶ እስከዛ ያለውን ዲስፕሌስመንት here let's say y equals negative 15 ሜትር እንላለን። ለምን? የቢልዲንጉ ከፍታ 15 ሜትር ስለሆነ ሶ ፖዚሽኑ የሚገኝበት negative 15 ሜትር ነው። ሶ now ሶልቭ የምናደርገው ለምንድን ነው? ለታይም ነው። ሶ gravitational acceleration g 10 ሜትር per second squared አድርገን እንወስዳለን። initial velocity 10 ሜትር per second አድርገን እንወስዳለን። then time ነው ሶልቭ የምናደርግ then ተመሳሳይ ፕሮሲጀር እንከተላለን። ሶ ወደ ሶሉሽናችን ስንሄድ so y ማለት initial velocity times time minus 1 over 2 gt squared ነው። so y negative 15 አድርገን እንወስደዋለን። so initial negative 15 ሜትር እናደርገዋለን። initial velocity 20 meter per second ሲባዛ በታይም minus 1 over 2 10 meter per second square ሲባዛ በታይም square now ዩኒቱን ኦሚት እናደርግና let's rearrange the equation negative 15 equals 20 times t minus 5 times t squared so simplify ለማድረግ ያህል both side by 5 እናካፍለው so በታካፍሉበት ጊዜ negative 3 equals 4 times t minus t squared ይሆናል so this implies rearrange በምታደርጉበት ጊዜ t squared plus t squared minus 4t minus 3 equals 0 የሚል ኢኩዌሽን አገኘን ማለት ነው። ሶ ከዚህ ኢኩዌሽን ተነስተን ሶልቭ እናደርጋለን ፎር ታይም። ሶ ወደ ነበረው ኢኩዌሽን ለመመለስ ያህል t squared minus 4t minus 3 equals 0 now the values of a 1 b ደግሞ minus 4 c ደግሞ minus 3 እናደርጋለን then የምናውቀውን ኳድራቲክ ፎርሙላ እንጠቀማለን። ሶ ሁለት ሶሉሽን ነው የሚኖረው አንደኛውን እንጠቀማለን the one with plus ሁለት ታይም ስለማናገኝ በዚህ ኬዝ አንድ ታይም ነው የምናገኘው እሱም t equals minus b plus የሚለውን ትወስዱታላችሁ። ሶ ኔጌቲቭ የሚለውን እንተዋለን ለምን ኔጌቲቭ ቫልዩ ስለምታገኙ ሶ ምክንያቱም አንድ ትሪፕ ነው ወይም አንድ ታይም ነው በዚህ ጊዜ የምታገኙት ሶ under radical of b squared minus 4ac divided by 2 times a እናደርጋለን so minus b which is minus times minus 4 plus under the radical of b squared which is minus 4 squared ማለት ነው minus 4 times 1 times minus 3 ማለት ነው ሲካፈል by 2 so እዚህ ጋር እናደርጋለን now እስከ እንደምትመለከቱት 4 plus under the radical of 16 እዚህ ጋር minus 3 plus ነው የሚሆነው 4 times 3 ምን ይሆናል
12 so plus 12 እናደርጋለን እዚህ ጋር plus 12 divided by 2 so here it is equivalent to 4 plus under the radical of so 28 ማለት ነው so divided by 2 so there's አንድ step simplify ማድረግ እንችላለን ምን ማድረግ እንችላለን እዚህ ጋር 4 plus under the radical of 28 ስንል ምን ማለታችን ነው 4 times 7 ማለት ነው አይደለ ስለዚህ 4 ከራዲካሉ ስለሚወጣላችሁ ምን አድርጋችሁ መጻፍ ትችላላችሁ 2 ሆኖ ይወጣል ከስኩዌር ሩት ውስጥ በሚወጣበት ጊዜ 2 times under the radical of 7 ማለት ነው divided by 2 እናደርጋለን so አሁን ወደዚህ ሶሉሽን ወደዚህ እናምጣውና now time equals so እዚህ ጋር by 2 እዚህ ጋር የምትመለከታላችሁ by 2 by 2 1 by 2 2 by 2 እዚህ ጋር 1 ማለት ነው so ምን ይሆናል ማለት ነው t equals 2 plus under the radical of 7 which is 2 plus 2.6 approximately እንደዛ አይነት ቫልዩ ታገኛላችሁ ቶታሊ 4.6 በሰከንድ እናስቀምጠዋለን ቫልዩ ስለዚህ የሚፈጅበት ጊዜ 4.6 ሰከንድ ነው so exercise 3.6 ላይ ተመሳሳይ አይነት ፕሮብለም አለ A ball is thrown vertically upwards with a velocity of 10 meters per second from the balcony of a tall building. ስለዚህ ከሆነ ረዘም ካለ ባልኮኒ ወይም ማለትም ከሆነ ረዘም ካለ ህንጻ ላይ ከባልኮኒው ጋር የሆነ ኳስ ወደ ላይ በ10 ሜትር per second ማለት ነው በኢኒሺያል ቬሎሲቲ ይወረወራል. So a balcony is 15 meter above the ground and gravitational acceleration is 10 meters per second squared. So 15 ሜትር ነው ከመሬት ማለት ነው ያለው ከፍታ ባልኮኒው ማለት ነው so gravitational acceleration 10 meters per second squared እንወስዳለን በተጨማሪ here ምን ትፈልጉ ይለናል find the time required for the ball to hit the ground ስለዚህ መጀመሪያ ግራውንድ መሬትን ለመድረስ የሚፈጅበትን ጊዜ ካልኩሌት አድርጉ ይለናል ታዲያ ቢ ላይ find the velocity with which it hits the ground then ደግሞ ልክ መሬት ላይ ማለትም ግራውንድ ላይ በሚደርስበት ጊዜ የሚኖረውን ቬሎሲቲንም ካልኩሌት እናደርጋለን ማለት ነው ሶ ምን አድርገው ነው ከጊቭን ኢንፎርሜሽናችን ተነስተን ካልኩሌት እናደርጋለን so this is the tall building so ከባልኮኒው ከ15ኛ ሜትር ላይ ማለት ነው በሚወረወርበት ጊዜ ኳሱ ኢኒሺያል ቬሎሲቲው 10 ሜትር per second ነው saying this is the ground ያለው ከከፍታው ምን ያህል ነው 15 ሜትር ነው so this is 15 ሜትር ማለት ነው so እኛ እንደ point of reference የምንወስደው የወረወርንበትን ፖይንት ነው ስለዚህ ሲያርፍ ልክ መሬት ላይ ማለት ነው የሚኖረው የቶታል የሚጓዘው ፖዚሽን ወይም የሚገኝበት ፖዚሽን y እንበለው ኔጌቲቭ 15 ሜትር ነው because ከተለቀቀበት ነጥብ ግራውንድ ላይ ስለሆነ ስለዚህ ይሄን እንደ ሪፈረንስ ፖይንት አድርገን ስለምንወስድ ማለት ነው ሁሉ ጊዜ በምትሰሩበት ጊዜ ሪፈረንስ አድርጋችሁ የምትወስዱበትን ነጥብ በጥንቃቄ መለየት አለባችሁ አሁን እኔ ወሰድኩት የተለቀቀበትን ወይም ወደ ላይ የተወረወረበትን ነጥብ ነው so ይሄ ከሆነ then gravitational acceleration 10 meters per second squared አድርጋችሁ ሰዱ ይላል so ቀደም ብሎ የተጠቀምነውን ኢኩዌሽን እንጠቀማለን ምን ለማግኘት ታይምን ለማግኘት then finally ታይም ካገኘን በኋላ እዚህ ፖይንት ላይ የሚኖረውን ደግሞ ፋይናል ቬሎሲቲም ካልኩሌት እናደርጋለን so ወደ ሶሉሽናችን ስንሄድ ምንድነው የምናደርገው so the position ማለት initial velocity times time minus 1 over 2 gt squared ነው so ፖዚሽኑ ኔጌቲቭ 15 ሜትር ላይ ያለ initial velocity which is ወደ ላይ ስለተወረወረ ፖዚቲቭ አድርገን ነው የምንወስድ ሁሉ ጊዜ ምን እንደነገርኳችሁ ወደ ላይ ለሚወረወር ኦብጀክት ምንድነው ቬሎሲቲው ፖዚቲቭ አድርጋችሁ ነው መውሰድ ያለባችሁ so 10 meter per second ሲባዛ በታይም minus 1 over 2 10 meter per second squared ሲባዛ በt squared now ዩኒቱን ኦሚት እናደርጋለን ለምን በፕሮፐር ዩኒት ስለጻፍ ነው ኋላ ሶሉሽኑን ስናገኘው ሶልቭ በመናደርግበት ጊዜ በታይም በሰከንድ እናስቀምጠዋለን ማለት ነው so ምን አድርገን እንጽፋለን እዚህ ጋር 15 negative 15 equals 10 times t minus 10 divided by 2 which is 5 so 5t squared ማለት ነው so ይሄንን both side በ5 ብታካፍሉት እዚህም ጋር በ5 በምታካፍሉበት ጊዜ -3 equals 2 times t minus t squared ይሆናል ማለት ነው this implies እንደገና rearrange አድርገን ወደ quadratic equation በመቀየርበት ጊዜ so ምን ይሆናል ማለት ነው so t squared minus 2t minus 3 equals 0 ብለን በዚህ አይነት ፎርም እንቀይረዋለን ማለት ነው so now ከዚህ ምን እናገኛለን the values of a1 the values of b
minus 2 ሌላ ደግሞ the values of c negative 3 so a እና b እና c ከተሰጠን ሁለቱ እነዚህ ሶስቱን ካገኘን በኳድራቲክ ፎርሙላ ተጠቅመን ሶሉሽን እናገኛለን ማለት ነው so ፎርሙላ ምንድነው the 4 time minus b plus under the radical of b squared minus 4ac divided by 2 so positive positive value ያለውን ውሰዱት ፎርሙላ so negative የሆነውን መተው ትችላላችሁ because already ታውቃላችሁ negative times ስለምታገኙ ማለት ነው so ምንድነው የምናደርገው here the values of b ተሰጥቶናል m ተሰጥቶናል c ተሰጥቶናል so this is negative times b negative 2 now plus under the radical of b squared which is negative 2 squared minus here the 4 times the values of a which is 1 times the values of c ደግሞ which is negative 3 ማለት ነው divided by 2 times a which is 2 times 1 ማለት ነው 2 so እዚህ ጋር 2 plus under the radical of 4 እዚህ ጋር minus plus 4 times 3 which is 12 so plus 12 እናደርጋለን እዚህ ጋር so divided by 2 so ምን ታያላችሁ እዚህ ጋር 2 plus under the radical of 16 ማለት ነው divided by 2 so square root of 16 ያው 4 ነው እንደምታውቁት ማለት ነው so 2 plus 4 divided by 2 ማለት ነው so which is totally 2 ሲደመር 4 which is 6 ሲባዛ በ2 3 ሰከንድ ይሆናል ማለት ነው so የሚፈጅበት ጊዜ ማለት ነው ልክ መሬት ላይ ለመድረስ 3 ሰከንድ ነው ማለት ነው so ቶታል ታይሙን አግኝተናል አይደለ አሁን ቀጣይ የምንሰራው ምንድነው ቬሎሲቲ ወይም v ፋይናሉ ግራውንዱ ላይ በሚደርስበት ጊዜ ፋይናል ቬሎሲቲ ምን ይሆናል ብለን ሶልቭ እናደርጋለን so ይሄ ማለት ምን ማለታችን ነው the initial velocity u or v naught minus g times t ማለት ነው so final velocity ምን ይሆናል ማለት ነው in this case እዚህ ጋር ላይ b እየሰራ እንደሆነ ሁላችሁም ታውቃላችሁ so 10 meter per second እዚህ ጋር minus here the values of g which is 10 meter per second squared ነው የፈጀብን ጊዜ ደግሞ ቶታል ታይሙ ደግሞ ምን ያህል ነበር ብለናል which is 3 second ማለት ነው so 10 meter per second minus እዚህ ጋር ሰከንድ 1 ሰከንድ ያጠፋላችኋል 30 meter per second so totally negative 20 meter per second ታገኛላችሁ so ይሄ ምንድነው ልክ ግራውንድ ላይ በሚደርስበት ጊዜ የኳሱ ቬሎሲቲ ይሆናል ማለት ነው በነገራችን ላይ ፍሪ ፎርም ሞሽን ወይም ቨርቲካል ሞሽንን ማለት ነው ላቦራቶሪ ውስጥ ማለት ነው ስተዲ ማድረግ የምንችለው ማጥናት የምንችለው የሞሽን አይነት ነው ሶ እዚህ ጋር የምትመለከቱት ዲያግራሙ ላይ ማለት ነው ይሄ አይነት ኤክስፔሪመንታል ሴትአፕ መጻፋችሁ ላይ ያለ ሶ እንዴት እንደሚሰራ አሳያችኋለሁ ምናልባት አንዳንድ ማቴሪያሎች አክሰሰብል ስላልሆኑ ልንሰራው አይችልም ግን ካገኛችሁት ይሄን አይነት ኢንስትሩመንት መስራት የሚቻል ነው የሚያስፈልገው ምንድነው እዚህ ጋር ኮንትሮለር አለ ማለትም ታይም ኦን እና ኦፍ የሚያደርግ ኮንትሮለር አለ ሶ ኢትስ ኤሌክትሮኒክ ዲቫይስ ነገር ነው ሶ ምንድነው የሚያደርግላችሁ መሰላችሁ አሁን እዚህ ጋር ስዊች አለ ስዊቹ ኦን በሚሆንበት ጊዜ ማለት ነው እዚህ ጋር ማለት ነው ኤሌክትሮማግኔት ነው ሶ ኤሌክትሮማግኔቱ ምን ይሆናል ማለት ነው ማግኔታይዝድ ይሆንና ኤሌክትሪክ ከረንት በሚፈስበት ጊዜ እዚህ ጋር ያለውን ስቲል ቦሉን አትራክት አድርጎ ይዘዋል ግን ኦፍ በሚሆንበት ጊዜ ምን ይሆናል ኤሌክትሮማግኔቱ አይሰራም ስለዚህ ኳሷ ምን መሆን ትጀምራለች ማለት ነው ወደ ታች መውረድ ትጀምራለች ማለት ነው ወይም ፍሪ ፎርም ሞሽን ማካሄድ ትጀምራለች ቴን አሁን ኦፍ በምታደርጉበት ጊዜ ምን ይፈጠራል ማለት ነው እዚህ ጋር ኮንትሮሉ ልክ እንደ ሰዓቱ ማለት ነው ስታርት አድርጎ ወይም የመጀመሪያውን ካውንት ማድረግ ይጀምራል ታይሙን ማለት ነው the moment እዚህ ፖይንት ላይ ታችኛው ላይ በሚደርስበት ጊዜ ስዊቹን ምን ያደርገዋል ኦፍ ያደርገዋል ሶ ስዊቹ ኦፍ በሚሆንበት ጊዜ ታይም ካውንት የሚያደርገው እዚህ ጋር ታይመሩ ማለት ነው ያቆማል ታይሙን ማለት ነው ስለዚህ የሚያቆመው ወይም ቶታሊ ካውንት ያደርገው ታይም ምንድነው ማለት ነው ኳሷ ኤስ የሚባል ዲስታንስ የተጓዘችበት ኤስ የሚባል ዲስፕሌስመንት የተጓዘችበት ምንድነው ታይም ነው ማለት ነው ስለዚህ ታይሙን ማግኘት ቻላችሁ ማለት ለእያንዳንዱ ዲስፕሌስመንቱን እየጨመራችሁ እየቀነሳችሁ ምን ማድረግ ትችላላችሁ ዴታዎቹን መሰብሰብ ትችላላችሁ then ከዴታችሁ ምንድን ታገኛላችሁ መጨረሻ ግራቪቴሽናል አክሰለሬሽንን ሶልቭ ማድረግ ትችላላችሁ ሶ በኤክስፐሪመንት ደግሞ ማግኘት ትችላላችሁ ሶ ግራቪቴሽናል አክሰለሬሽን ወይም ፍሪ ፎርም ሞሽንን ስተዲ የምናደርግበት አንደኛው ይህ አይነት ኤክስፐሪመንት ነው ማለት ነው ሶ በእንደዚህ አይነት ኤክስፐሪመንታል ዲቫይስ ስተዲ ማድረግ እንችላለን ሶ ኤክስፐሪመንታል ሴትአፑ ዴታው ቴብሉ ይሄን ይመስላል ለምሳሌ እያንዳንዱ ኤች ላይ ኤች የምንለው ዲስፕሌስመንት ነው ለእያንዳንዱ ዲስፕሌስመንት ፎር
የሚፈጅበትን ጊዜ ማለት ነው ከካውንተሩ እንመዘግባለን። then t squared እናደርጋለን። t squared ከሰራን በኋላ ይሄንን አይነት 2h divided by 2t squared ብለን ለእያንዳንዱ ሄት ያለውን ታይም ሶልቭ እናደርጋለን። በነገራችን ላይ እንዲህ አይነት ኤክስፐሪመንት ኢንክላይንድ ፕሌን ላይ ስለሰራን እዚህ ጋር የምትመለከቱት ኮንሰፕቱ ምንድነው? ተመሳሳይ ነው። የሚለያየው ምንድነው? ጂ እዚህ ጋር ጂ መሆኑ ነው ወይም ግራቪቴሽናል አክሰለሬሽን መሆኑ ነው። ያ ነው ብቻ ነው የሚለያየው። ኤቭሪቲንግ ዴታው የምትመለከቱት ኦልሬዲ ሰርተነዋል። ሶ እዚህ ጋር ዋናው ጽንሰ ሀሳብ ምንድነው? በኤክስፐሪመንት ግራቪቴሽናል አክሰለሬሽንን ማግኘት እንደምትችል የምታዩበት አንድ ኤክስፐሪመንት ነው። ሶ የኤክስፐሪመንታል አፓራተሱ አክሰሰብል ከሆነ ሞር አስተማሪያችሁም ጋር አብራችሁ ልትሰሩት የምችሉት ኤክስፐሪመንት ነው ማለት ነው። ሌላው አክቲቪቲ 3.6 ላይ drop two balls of different mass, basketball and tennis ball from the same height which will hit the ground first ይለናል። ስለዚህ ሁለት ባስኬትቦል እና ቴኒስ ቦል ሁለት ኳሶች አሉ ከሆነ ቢልዲንግ ላይ ለምሳሌ ከፍ ካለ ቢልዲንግ ላይ በምንለቃቸው ጊዜ ማለትም ተመሳሳይ ሄት ካለው ቢልዲንግ ላይ የትኛው ቀድሞ ይርሳል ብሎ እየጠየቀን ነው። መልሳችን ሁለት ነው። አንደኛ ቲዮሬቲካሊ በስሌት both balls will hit the ground at the same time ተመሳሳይ ጊዜ ነው የሚፈጅባቸው፣ ግን ፕራክቲካሊ በተግባር አየር ባለበት አትሞስፌር ላይ ማለት ነው በምትለቋቸው ጊዜ there might be a small difference due to air resistance በአየር ሬዚስታንስ ምክንያት አየር ስለሚቃወመው ማለት ነው የምታገኙት ሁለቱም ኳሶች እኩል ሊደርሱ አይችሉም። በአንጻሩ ቴኒስ ቦሉ ቶሎ የመድረስ ባህሪ ያለው ለምን ቴኒስ ቦሉ ላይ የሚኖረው ኤር ሬዚስታንስ በአንጻሩ ማለት ነው ከባስኬትቦሉ አነስተኛ ስለሆነ ማለት ነው። ሌላው ስለ ተርሚናል ቬሎሲቲ እንነጋገር እስኪ። ተርሚናል ቬሎሲቲ ምን ማለት ነው የሚለው ነገር ከማየታችን በፊት ኢማጂን አንድ ኦብጀክት በሆነ ፍሉድ ውስጥ እያለፈ ነው እንበል። ይህ የምትመለከቱት ኦብጀክቱ የሚንቀሳቀስበት አቅጣጫ ነው። ታዲያ በሚንቀሳቀስበት ጊዜ ለምሳሌ ሚዲየሙ ለምሳሌ ኤር ሊሆን ይችላል፣ ዋተር ውስጥ ሊሆን ይችላል፣ ኤኒ ካይንድ ኦፍ ፍሉድ ማለት ነው። ኦብጀክቱ ምንድን ያጋጥመዋል ብት ነው ሬዚስት የሚያደርግ የሚቃወም ፎርስ ያጋጥመዋል። ያንን ፎርስ ምን ብለን እንጠራዋለን? ድራግ ፎርስ እንለዋለን። ፍሪክሽን ኦር ድራግ ፎርስ የምንለው በሞሽን ላይ ማለት ነው ምንድን ነው ኦብጀክት ላይ ወይም ፍሉዱ ወይም ፈሳሹ ኤር ሊሆን ይችላል ወይም ደግሞ ሊኩዊድ ለምሳሌ ዋተር ሊሆን ይችላል አክት የሚያደርገው ፎርስ ድራግ ፎርስ ይባላል። thus a body falling in air moves under the action of two forces። ስለዚህ ሁለቱም ፎርሶች ከግምት የምናስገባው ምንድነው? ቡያንሲን ከግምት አናስገባም። ለምሳሌ የኦብጀክቱ ፍሎቴሽን ላይ የሚኖረው ምን አለው ማለት ነው ቡያንት ፎርስ ስላለ እሱን እናስወግድና ሁለት ፎርሶችን በዋናነት ወስደን ዲስከስ እናደርጋለን። አንደኛው ዳውንዋርድ ግራቪቴሽናል ፎርስ ነው ወይም the weight of the object የምንለው፣ ሌላው ደግሞ upward drag force ሲንቀሳቀስ አክት የሚደረግበት ኦብጀክቱ ላይ አክት የሚሆን ፎርስ ድራግ ፎርስ እናያለን። መጽሐፋችሁ ላይ ይሄንን ትመለከታላችሁ። this is the object ወደ ታች ፎል በሚያደርግበት ጊዜ ማስ ስላለው ምን አለው? there is force of gravity ኦብጀክቱ ላይ አክት የሚደረግ ግራቪቴሽናል ፎርስ አለ። ሌላ ምን አለ? እዚህ ጋር የምታየው ድራግ ፎርስ በተቃራኒ አቅጣጫ የሚቃወም ሬዚስቲቭ ፎርስ አለን ማለት ነው። እዚህ ጋር አት ፖይንት ኤ ላይ አት ስታርት ኦፍ the fall ሳይንቀሳቀስ ማለት ነው መጀመሪያ ሳይንቀሳቀስ ምንም አይነት ድራግ ፎርስ የለም። ኦንሊ ፎርስ ያለው የግራቪቴሽናል ፎርስ ነው። መንቀሳቀስ በጀመረ ቁጥር ቢ ላይ ማለት ነው ዲዩሪንግ ደ ፎል እያያችሁ ነው ይሄ ድራግ ፎርሱ እየጨመረ ይሄዳል። አሁንም ሲ ላይ አት ኤንድ ኦፍ ደ ፎል ማለትም ታች መሬት በሚደርስበት ጊዜ ፎርስ ኦፍ ሬዚስታንሱ ወይም ድራግ ፎርሱ ከፍተኛ ይሆናል ማለት ነው። በግራፍ በምትመለከቱበት ጊዜ ይህን ይመስላል። አሁን ለምሳሌ መጀመሪያ ላይ ማለት ነው ከመለቀቁ በፊት ቬሎሲቲው ማለት ነው እንደምትመለከቱት ሊኒየርሊ የተወሰነ እየጨመረ ነበረ። ማለትም ኦልሬዲ ከምናሰረው ቲዮሬቲካል ቫሊዩ ጋር ተመሳሳይ ነው። ግን እየጨመረ በሄደ ቁጥር ድራግ ፎርሱ ስለሚጨምር ቬሎሲቲው የኦብጀክቱ ቬሎሲቲ ምን እያለ ይመጣል ማለት ነው የሆነ ቫሊዩ ላይ እየተጠጋ ይመጣል ማለት ነው። ያ ምንድነው ቫሊዩ? ተርሚናል ቬሎሲቲ እንለዋለን። ድራግ ፎርሱ ምንድነው የሚያገለግለው? ኦብጀክቱ የሆነ ቬሎሲቲ ኮንስታንት ቬሎሲቲ እስከሚኖረው ድረስ አክት የሚደረግ ፎርስ ነው። እዛ ፖይንት ላይ እንደምታዩት ማለት ነው ድራግ ፎርሱ እና ግራቪቴሽናል ፎርሱ ባላንስ በሚደራረጉበት ጊዜ ኦብጀክቱ የሚጓዘው በምን አይነት ቬሎሲቲ ነው? ኔት ፎርሱ ዜሮ ስለሚሆን እዛ ፖይንት ላይ በኮንስታንት ቬሎሲቲ ነው። ያንን ቬሎሲቲ የምንለዋለን ተርሚናል ቬሎሲቲ ብለን እንጠራዋለን። ስለዚህ ተርሚናል ቬሎሲቲ እንዴት ነው አቺቭ የሚደረገው? አት ዳት ፖይንት ማለትም ግራቪቴሽናል ፎርሱ ከድራግ ፎርሱ ጋር ባላንስ በሚደራረግበት ጊዜ ማለት ነው ምን ታያላችሁ ማለት ነው ኦብጀክቱ ፎል የሚያደርገው በኮንስታንት ቬሎሲቲ ነው። ያንን ኮንስታንት ቬሎሲቲ የምንለዋለን ተርሚናል ቬሎሲቲ። ተርሚናል ቬሎሲቲ አቺቭ የሚሆነው ግራቪቴሽናል ዌይቱ ወይም የኦብጀክቱ ዌይት በድራግ ፎርስ ባላንስ
በሚሆንበት ጊዜ የኦብጀክቱ የሚያገኘው ቬሎሲቲ ነው። Thus terminal velocity is defined as the point at which the velocity of falling object is no longer getting greater. An object at terminal velocity has zero acceleration. ስለዚህ ኦብጀክቱ ፍጥነቱን መጨመር በሚያቆምበት ነጥብ ላይ እዛ ጋር ያለው ቬሎሲቲ ተርሚናል ቬሎሲቲ ነው። ሶ እዛ ተርሚናል ቬሎሲቲ ላይ የሚኖረው አክሰለሬሽን እንደምትጠብቁት ምንድን ነው? ዜሮ ነው። ለምን? ኮንስታንት የሆነ ቬሎሲቲ ስለሚያገኝ ማለት ነው። ታዲያ የተወሰነ ዲስከስ ለማድረግ ያህል እዚህ ጋር ቢሳይድስ ዌይት ማለትም ከዌይቱ በተጨማሪ ምን አለ መሰላችሁ? ተርሚናል ቬሎሲቲ ዲፔንድስ ኦን other factors such as shape and cross sectional area of the falling object and the nature of the fluid. ስለዚህ ተርሚናል ቬሎሲቲ የኦብጀክቱ ሼፕ ላይ ሊመሰረት ይችላል። ለምሳሌ ፔፐርን እና ለምሳሌ የሆነ ኳስን እኩል ማስ ያላቸውና የፔፐሩን እና ኳስን በምትጥሉበት ጊዜ ሼፑ ላይ ዲፔንድ ይሆናል። ኳሱ ቶሎ የመድረስ ባህሪ ያለው ሼፑ ማተር ያደርጋል። እንዲሁም ደግሞ ክሮስ ሴክሽናል ኤሪያ የምንወረውረው ወይም ፎል የሚያደርገው ኦብጀክት ክሮስ ሴክሽናል ኤሪያ ሪዚስት የሚያደርገው ማለትም የድራግ ፎርሱን ቫሊዩ እንዲቀያየር ያደርጋል ማለት ነው። ስለዚህ የኦብጀክቱ ቅርጽ ክሮስ ሴክሽናል ኤሪያ እንዲሁም ደግሞ ኔቸር ኦፍ ዘ ፍሉይድ ኔቸር ኦፍ ዘ ፍሉይድ ስንል ምንድነው? ለምሳሌ ፎል እያደረገበት ያለው ሚዲየም ለምሳሌ ዋተር ወይም ሊኩዊድ እና ኤር ሲሆን ለምሳሌ የተለያየ ደንስቲ ያለው ፍሉይድ በሚሆንበት ጊዜ ተርሚናል ቬሎሲቲ ላይ ራሱን የቻለ ምን አለው ማለት ነው? ተጽዕኖ አለው ማለት ነው። ሶ ዋናው ቁልፍ ነጥብ ታዲያ የምትይዙት ከዚህ ቶፒክ ምንድነው? ተርሚናል ቬሎሲቲ is the maximum velocity of a freely falling body where its velocity no more increase. ስለዚህ አንድ ፍሪሊ ፎሊንግ ቦዲ አኳየር የሚያደርገው ማክሲመም ቬሎሲቲ ነው ወይም ከፍተኛ የቬሎሲቲ ቫልዩ ነው ማለት ነው። ተርሚናል ቬሎሲቲ የምንለው ማለት ነው። ሶ ቬሎሲቲው መጨመር የሚያቆምበት ነጥብ ማለት ነው። ወይም ከዛ በኋላ ቬሎሲቲ የማይጨምርበት የቬሎሲቲ ቫልዩ ነው ተርሚናል ቬሎሲቲ የምንለው። or the acceleration of the motion is zero ወይም ሶ ተርሚናል ቬሎሲቲ ላይ ከደረሰ በኋላ ኦብጀክቱ አክሰለሬሽኑ ምንድነው ማለት ነው? ዜሮ ነው። አክቲቪቲ 3.4 ያለውን እስኪ አክቲቪቲ በምንሰራበት ጊዜ ምን ይጠይቀናል? assume a drop of rain is falling from a height of 450 meter ከ450 ሜትር ላይ ድሮፕ እያደረገ ያለ ማለትም ወደ ታች ፎል እያደረገ ያለ ሬን ድሮፕ ወይም የዝናብ ጠብታ አስዩም ታደርጋላችሁ። so if the drag force were not there, what would be its velocity on the reaching surface of the earth? ስለዚህ አሁን ድራግ ፎርስ ወይም ኤር ሪዚስታንሱ ዜሮ ብለን አስበን ማለት ነው። ልክ የመሬቱ ሰርፌስ ላይ በሚደርስበት ጊዜ የሬኑ ድሮፕ የሚኖረውን ቬሎሲቲ ካልኩሌት እናደርጋለን። so discuss the effect of this velocity on living things on earth. አሁን ካልኩሌት የምናደርገውን ቬሎሲቲ አይተን የሚያደርሰውን አደጋ መናገር እንችላለን። ወይም ህይወት ያላቸው ነገሮች ላይ ህይወት ያላቸው ቢንጎች ላይ የሚያደርሰውንም ኢምፓክት ምን እንደሚሆን መናገር እንችላለን። so የምንወስደው አሁን እዚህ ጋር ጊቨን ኢንፎርሜሽን ምንድነው? so ሬንድሮፕ ልክ በሚወርድበት ጊዜ እና መሬት ሰርፌስ ላይ በሚደርስበት ጊዜ ቶታሊ የተጓዘበት ዲስፕሌስመንት ኢኒሻል ፖይንቱን ልክ የተነሳበት አድርጋችሁ ከወሰዳችሁት ማለት ነው። so የተጓዘበት ቶታል ዲስፕሌስመንቱ ምንድነው? ኔጌቲቭ 450 ሜትር አድርገን እንወስዳለን። so the displacement from the releasing point እዚህ ጋር ፖይንት ኤ እንበልና እስከ ፖይንት ቢ ያለው so ፖይንት ኤን እንደ ሪፈረንስ ፖይንት አድርጋችሁ ወስዳችሁ ማለት ነው። ሁልጊዜ እንደነገርኳችሁ ሪፈረንስ ፖይንቱ ወሳኝነት አለው። so ኔጌቲቭ 450 ሜትር ብለን እንሰጣለን ማለት ነው። this is the position from the releasing point። ሌላው ኢኒሻል ቬሎሲቲ ዜሮ እንደሆነ እናውቃለን ልክ ሬንጅ ኦፍ ከመውረዱ በፊት። አሁን እኛ ግራቪቴሽናል አክሰለሬሽን በተጨማሪ 10 ሜትር ፐር ሰከንድ ስኩዌርድ ወስደን ቬሎሲቲውን ወይም ፋይናል ቬሎሲቲ ሶልቭ ነው የምናደርገው። so ወደ ሶሉሽናችን ስንሄድ ፋይናል ቬሎሲቲ ስኩዌርድ ማለት ኢኒሻል ቬሎሲቲ ስኩዌርድ minus 2g times y ነው። so ይሄን ኤክስፕሬሽን የተጠቀምነው ለምንድን ነው? እዚህ ጋር የታይም ኢንፎርሜሽን የለንም። ስለዚህ እዚህ ጋር የምንጠቀመው ኤክስፕሬሽን ታይም የሌለው ስለሆነ በቀላሉ ሶልቭ ማድረግ እንችላለን for final velocity ማለት ነው። so final velocity squared then it is be equivalent to initial velocity 0 ነው። so minus 2 times 10 meter per second squared ሲባዛ በኔጌቲቭ 450 ሜትር ማለት ነው። so እዚህ ጋር ምን ታያላችሁ ማለት ነው? this would be negative positive ይሰጣቸዋል which is negative 2 times negative, so it would be positive 20 meter per second squared ሲባዛ በ450 ሜትር ማለት ነው። so አንድ ስቴፕ ብታባዙት
9000 meter squared per second squared ይሰጣቸዋል። So if this is the velocity squared, now this implies v ማለት under the radical of ምን ይሆናል ማለት ነው 9000 meter squared per second squared ነው። ከስኩዌር ቱ በምታወጡበት ጊዜ ምን ይሆናል 30 meter per second ይሆናል። ያው ሜትር ስኩዌር ሲወጣ ሜትር ነው፣ ሰከንድ ስኩዌርም ሲወጣ ሰከንድ ነው። የ900 አንድ ራዲካል ማለት ስኩዌር ሩት ውስጥ በምትሰሩበት ጊዜ 30 ነው as always. so ልክ መሬት ላይ በሚደርስበት ጊዜ የሚኖረው ስፒድ የሬን ድሮፑ 30 ሜትር ፐር ሰከንድ ነው። ታዲያ የሬን ድሮፑ በዛ አይነት ቬሎሲቲ ልክ ሰርፌስ ላይ በሚደርስበት ጊዜ የሚያሳድረውን ኢምፓክት ዲስከስ ለማድረግ ቴን ምን ያህል ፎርስ አክት ያደርጋል የሚለውን ዲስከስ እናደርግ። ስለዚህ እንዴት ነው ዲስከስ የምናደርገው? now the amount of force exerted by the raindrop is the mass of the raindrop times the velocity of the raindrop ሲካፈል ለኢንታክት ታይም ወይም ዴልታ ቲ። ልክ አካላችሁ ላይ በሚያርፍበት ጊዜ የሬን ድሮፑ ማለት ነው የሚቆይበት ማለት ነው። ልክ ኮንታክት ታይም አለ ማለት ነው። ሶ ያንን ዴልታ ቲ እናደርገዋለን። ሶ for a given just value ማሱ let's say the raindrop approximately average raindrop ማስ በምንወስድበት ጊዜ 0.0005 ኪሎግራም የሚያል ቫልዩ እንወስዳለን። ቬሎሲቲው as always ካልኩሌት ስናደርግ ያገኘነው 30 ሜትር ፐር ሰከንድ ነው። ሌላው ኮንታክት ታይሙ ነው። አፕሮክሲሜትሊ የምንወስደው በጣም very short period of time ስለሆነ 0.001 ሰከንድ አድርገን በዚህ አይነት ኢንፎርሜሽን ከነዚህ ኢንፎርሜሽን ተነስተን ፎርስ ኦፍ ኢምፓክቱን በምንሰራበት ጊዜ ሶ ሲምፕሊ በምናበዝበት ጊዜ 0.0005 ኪሎግራም ሲባዛ በ30 ሜትር ፐር ሰከንድ ሲካፈል በ0.001 ሰከንድ ማለት ነው። so which gives you 0.0015 kilogram meter per second squared. here ሰከንዱን ታች ያለውን ላይ ያለውን በምታበዙበት ጊዜ ሜትር ፐር ሰከንድ ስኩዌር ይሆናል። ካፍላለን በ0.01 ማለት ነው 1.5 ኒውተን ማለት ነው። so 1.5 ኒውተን የሚያህል ፎርስ አክት ያደርጋል ማለት ነው የሬን ድሮፑ። so ኢንተርፕሪቴሽኑ ምንድነው ትርጓሜው? so the force per raindrop በአንድ ሬን ድሮፕ አክት የሚደረገው is about 1.5 ኒውተን but this is for a very brief movement። ይህ ማለት በጣም እጅግ ለአጭር ጊዜ ነው። since the mass is tiny the energy transferred is small። ስለዚህ በጣም ማሱ አነስተኛ ስለሆነ ትራንስፈር የሚያደርገው ኤነርጂ ከ450 ሜትር ከፍታ ላይ ምንድነው የሚሆነው? አነስተኛ ነው የሚሆነው። so impact on a living body ወይም ህይወት ያለው አካል ላይ ምን አይነት ኢምፓክት አለው? actually there is no injury. so no injury occurs from a single raindrop at 30 meter per second። ስለዚህ አንድ raindrop ማለት ነው በ30 ሜትር ፐር ሰከንድ ሊቪንግ ቦዲ ላይ አደጋ ያደርሳል ተብሎ አይታሰብም። ጋሊሊዮ ጋሊሊ and the motion of objects። so ጋሊሊዮ ጋሊሊን ታውቃላችሁ ብዬ አስባለሁ። so ጋሊሊዮ ጋሊሊ ፖስቱሌት ያደረገው ምን አይነት ፖስቱሌት ነበረ? ፖስቱሌት ያደረገው ስለ ሞሽን ምን አይነት ፖስቱሌት አድርጓል የሚለውን ነገር እንመልከት እስኪ። so ከዛ በፊት አሪስቶትል ማለትም ከ384 እስከ 322 ቢሲ የነበረ ፈላስፋ ነው እና አሪስቶትል ምን ብሎ ያምናል? ሄቪየር ኦብጀክቶች ማለትም ክብደት ያላቸው ኦብጀክቶች ከላይተር ኦብጀክቶች ፈጣን ናቸው። በፍሪ ፎል ሞሽን ጊዜ ሄቪየር ኦብጀክቶች ከፍተኛ ቬሎሲቲ ይኖራቸዋል ብሎ ነበረ። በአንጻሩ ደግሞ ጋሊሊዮ ጋሊሊ ፊዚስት እንዲሁም አስትሮኖመር ነው። ከ1562 እስከ 1642 የነበረ ፊዚስት እንዲሁም አስትሮኖመር ነው። ሶ ፖስቱሌት ምን አደረገ? regardless of their size and mass all bodies falling through empty space or vacuum have the same acceleration። so ሳይዙ ላይ ማሱ ላይ ዲፔንድ ሳይሆን ቫኪዩም ውስጥ ማለት ነው አየር በሌለበት ኢንቫይሮንመንት ውስጥ ሁሉም ኦብጀክቶች ተመሳሳይ አክሰለሬሽን ነው ያላቸው የሚለውን ነገር ፖስቱሌት አድርጓል። እና ጋሊሊዮ ጋሊሊ የመጀመሪያው ሰው ነበረ ማለት ነው። ማለትም የትክክለኛው ወይ ኮሬክት ማቲካል ሎው ፎር አክሰለሬሽን ያስቀመጠው ማለት ነው። እሱም ምንድን ነበረ? the total distance covered starting from rest is proportional to the square of the time። ሁልጊዜ እንደምንነጋገረው እንደምታስቡት ማለት ነው ዲስፕሌስመንት
ታይም ስኩዌርድ ጋር ፕሮፖርሽናል ነው የሚለውን ነገር መጀመሪያ ዲስከቨር ያደረገ ነው ማለት ነው። ታዲያ ይህንንም በምን አይተናል ማለት ነው? ዩኒፎርምሊ አክሰለሬትድ ሞሽን ላይ ዲስፕሌስመንት ከታይም ስኩዌርድ ጋር ፕሮፖርሽናል እንደሆነ አይተን ነበረ። መጀመሪያ ፕሮፖዝ ያደረገው ማን ነበረ? ጋሊሊዮ ጋሊሊ ነበረ። ታዲያ በተጨማሪ ጋሊሊዮ ጋሊሊ ምን አይነት ነገሮች ኢንቨስቲጌትድ አድርጎ ነበር አጥንቶ ነበር መሰላችሁ? the motion of an object on an inclined plane ኢንክላይንድ ፕሌን ላይ ያለ የአንድ ኦብጀክት እንቅስቃሴ ምን እንደሚመስል፣ ሌላ ደግሞ establish the concept of relative motion ሪሌቲቭ ሞሽን የምንለውን ወይም አንጻራዊ እንቅስቃሴ የምንለውም ነገር ለመጀመሪያ ጊዜ ኢንቨስቲጌት አድርጎ ነበረ። ሌላው ምንድን ኢንቨንት አድርጓል? he invented the thermometer ቴርሞሜትር ሁላችሁም ታውቃላችሁ፣ ኢንቨንትድ አድርጓል እሱን and discovered that the motion of a swinging pendulum could be used to measure time interval ስለዚህ ስዊንግ የሚያደርጉ ፔንዱለሞች አሉ አይደለም፣ እነሱ ታይም ኢንተርቫልን ለመለካት እንደምንጠቀምባቸው መጀመሪያ ጊዜ ዲስከቨር አድርጓል። After designing and constructing his own telescope, he discovered 4 Jupiter's moon ይሄ ሁላችሁም ታውቁታላችሁ ተስፋ አደርጋለሁ። ቴሌስኮፕን ዲዛይን ካደረገ በኋላ ማለት ነው የጁፒተርን 4ቱን ጨረቃዎች ማለት ነው ዲስከቨር አድርጓል። He found that our own moon surface is rough የጨረቃችን የምንመለከታት ጨረቃ ሰርፌሷ ራፍ እንደሆነም በተጨማሪ አግኝቷል። ሌላ ደግሞ he discovered sunspots and the phases of Venus ፀሐይ ላይ ያሉ ስፓቶች አሉ፣ ሰንስፓቶች እንዲሁም ደግሞ የቪነስ ፌዞችን ማለት ነው የተለያዩ የቪነስ ፌዞችን እነሱንም ዲስከቨር አድርጓል። and showed that the Milky Way consists of an enormous number of stars ሌላ ደግሞ ሚልኪ ዌይ ጋላክሲ enormous amount of stars በጣም huge ብዙ number of stars እንደሚይዝ ለመጀመሪያ ጊዜ ዲስከቨር አድርጓል በቴሌስኮፑ ማለት ነው። ሌላ ጋሊሌዮ ጋሊሊ የሚታወቀው በምንድን ነው? የሚታወቀው አንድ በሰጠው አሰርሽን ነው። እሱ ምንድን ነበረ? the sun is at the center of the universe የሚል አሰርሽን ነበረ። ይህንን ስቴትመንት በመናገር ይታወቃል ማለት ነው። the universe ወይም the heliocentric system የምንለው ማለት ነው not the earth ከዛ በፊት የነበረው earth the center of the universe የሚል አስተሳሰብ ስለነበረ ማለት ነው። በጋሊሌዮ ጋሊሊ ኮንሰፕሽን ደግሞ the earth the sun is the center በሚል እሱን ሀሳብ ሰንዝሯል ማለት ነው። አክቲቪቲ 3.8 ላይ የሆነ ኤክስፐሪመንት እናገኛለን። ምንድነው ኤክስፐሪመንቱ? ካልኩሌቲንግ ሪያክሽን ታይም ነው። ስለ ሪያክሽን ታይም እስኪ መጀመሪያ ዲስከስ እናደርግ። ሪያክሽን ታይም ኢዝ the time a person takes to observe, think and act አንድ ሰው የሆነን ኢቨንት ኦብዘርቭ ተመልክቶ ማለት ነው ን አስበው ምላሽ ለመስጠት ወይም ሪያክት በሚያደርግበት ጊዜ ማለት ነው የሚፈጅበት ጊዜ ያ ሪያክሽን ታይም ይባላል። ሪያክሽን ታይም ኢዝ the time it takes you to react to a hazard ስለዚህ አንድ አደጋ ከተፈጠረ በኋላ ሪያክት ለማድረግ ምላሽ ለመስጠት የምትፈጁት ሰዓት ሪያክሽን ታይም ይባላል። ለምሳሌ here for example if a person is driving and suddenly a boy appears on the road አንድ ሰው እያሽከረከረ አንድ ልጅ ለምሳሌ በሚገባበት ጊዜ suddenly ማለት ነው then the time elapsed before he or she applies the brake of the car is the reaction time ስለዚህ ልክ ብሬኩን ከመጫኑ በፊት የመኪናውን ፍሬን ከመጫኑ በፊት ልክ ልጁ እንደገባ ከመጫኑ በፊት ማለት ነው በሪያክሽን ታይም ይኖራል ማለት ነው። በዛች ጠባብ ሰዓት ያለችው ዲሌይ ታይም ሪያክሽን ታይም እንላለን። ሪያክሽን ታይም ኦልዌይስ የሆነ ነገር አይታችሁ ምላሽ ለመስጠት የሚፈጅባችሁ ጊዜ ነው። ታዲያ ጥናቶች እንደሚያንጸባርቁት ማለት ነው የአንድ ሰው ሪያክሽን ታይም አፕሮክሲሜትሊ ከ1 እስከ 3 ሰከንድ ተብሎ ይገመታል። you can measure your reaction time by a simple experiment በሆነ በቀላል ኤክስፐሪመንት እንዴት አድርጋችሁ ዲተርማይን እንደምታደርጉ ታሳያችኋለሁ። የሚያስፈልገን ነገር ምንድነው? እዚህ ጋር required material አንደኛው 2 ሰዎች ያስፈልገናል። ከዛ ውጭ ያለው ማቴሪያል ምንድነው? a meter ruler ስለዚህኛው የሚያስፈልጉት እነዚህ 2 ሰዎች አንደኛው ምንድነው ማስመሪያ ድሮፕ ያደርጋል፣ ሌላኛው ደግሞ ካች ያደርጋል ከታች ይይዛል ማለት ነው። በመካከላቸው የሚፈጠር ዲሌይ ታይም አለ ማለት ነው። ያንን ዲሌይ ታይም ምን ይነግራችኋል? ሪያክሽን ታይም ይነግራችኋል። እንዴት እንደሚሰራ አሳያችኋለሁ አሁን። የምናደርገው ምንድነው? የምትመለከቱትን ሩለር አንደኛው ሰው ማለት ነው ጫፉ ጋር ይይዛል። እናንተ ደግሞ የእጃችሁን ክፍተት ታደርጉና በጣቶቹ መካከል ማለት ነው በዚህ በሁለቱ ጣቶች መካከል 0 ማርኩን አድርጋችሁ ሌላኛው ፐርሰንት በሚለቅበት ጊዜ ምን ታደርጋላችሁ ማለት ነው? ካሽ ታደርጋላችሁ፣ ልክ ትይዛላችሁ። በምትይዙበት ጊዜ ማርክ ያደረጋችሁ የምትይዙበት ፖይንት ምንድነው? የተጓዘበት ማለትም እዚህ ጋር ሄድ ታገኛላችሁ።
ሶ የተጓዘበትን ዲስ ማርክ የምታደርጉት ሄት አለ። እሱ ምን ይነግራችኋል ማለት ነው? ልክ በለቀቀበት ጊዜ በምትይዙበት ጊዜ ሚስ ያደረጋችሁት ዲስታንስ ነው ማለት ነው። ሚስ ያደረጋችሁት ዲስታንስ ከሪያክሽን ታይሙ ጋር ምንድነው ማለት ነው? ኮሪሌትድ የሆነ ነው፣ የተገናኘ ነው። ሶ ካልኩሌት ለማድረግ ይጠቅመናል። ሶ ምንድነው የምናደርገው? ሶ መጀመሪያ ፊንገራችን የነበረበት እንዲሁም ደግሞ አሁን ያለበት ማለት ነው፣ የያዛችሁበት ማለት ነው። ለሁለቱ ዲፍረንስ ዲስታንስ ማለት ነው ይነግራችኋል። ሪያክሽን ታይሙን ካልኩሌት ለማድረግ ይጠቅማቸዋል። ሶ አት ዜሮ ማርክ ኤንድ ዌር ዩ ካች ኢት። ስለዚህ በያዛችሁበትና በዜሮ ማርክ ያለው ዲስታንስ ኤች አድርገን ዲ ብለን እንወስደዋለን ሂር። So it gives you the total distance traveled. So then calculate the reaction time using the equation here. So reaction time በምን አይነት መንገድ ካልኩሌት እናደርገዋለን? Under radical of 2d divided by gravitational acceleration. So ይህንን ፎርሙላ ያገኘ ነው as always ከየት ነው? ከምታውቁት ኤክስፕሬሽን ነው። ይህም ማለት ነው total distance traveled by the ruler እስከምትይዙበት ጊዜ ዲ ማለት 1/2 ጂቲ ስኩዌርድ ከሚለው ሶልቭ ያደረግነው ኤክስፕሬሽን ነው። ሶ ከዚህ ሶልቭ በምታደርጉበት ጊዜ 2d ኢኳልስ ጂ ታይምስ ቲ ስኩዌርድ ነው ዲቫይድድ ባይ ጂ ታደርጋላችሁ። ን ቲ ማለት አንደር ራዲካል ኦፍ 2d ዲቫይድድ ባይ ጂ ማለት ነው። ሶ ይህንን ሲምፕል ኤክስፐሪመንት ከጓደኛችሁ ጋር ሆናችሁ መስራት የምትችሉት ነው ማለት ነው። አንደኛው ሩለሩን ይዛል፣ እናንተ ደግሞ ዜሮ ማርክ ላይ ታደረጉና ጣታችሁን ን ካች ታደረጋላችሁ። ን ሪያክሽን ታይሙን ካልኩሌት ማድረግ ትችላላችሁ። ሶ ሪያክሽን ታይም ካልኩሌት ካደረጋችሁ ምን ካልኩሌት ማድረግ ትችላላችሁ? ሪያክሽን ዲስታንስ የሚባለውን ነገር ማወቅ ትችላላችሁ። ሶ ሪያክሽን ዲስታንስ ኢዝ ዘ ዲስታንስ ዩ ትራቨል ዱሪንግ ዮር ሪያክሽን ታይም። ስለዚህ በሪያክሽን ታይም ውስጥ አንድ ነገር ሪያክት ከማድረጋችሁ በፊት ማለትም የምትጓዙት ምንድነው? ዲስታንስ ነው ማለት ነው። ኢት ዲፔንድስ ኦን ዘ ሪያክሽን ታይም ኤንድ ስፒድ። እንደምትጓዙበት ስፒድ እና ሪያክሽን ታይሙም ይወሰናል። ሶ ኢትስ ካልኩሌትድ አስ ሪያክሽን ዲስታንስ ንን ቀደም ብለን ተወያይተን ነበር ካስታወሳችሁ። ሪያክሽን ታይም ታይምስ ስፒድ ብለን ካልኩሌት እናድርገዋለን። ሶ ባጭሩ ሪያክሽን ታይም ሲባል እዚጋ ቁልፍ ሀሳብ ልትይዙት የሚገባው ኖት ምንድን ነው? ሪያክሽን ታይም ኢዝ ዘ ታይም ቴክን ፎር ኤ ፐርሰን ቱ ሪያክት ቱ ኤ ሰደን ኢቨንት። አንድ ድንገተኛ ለሆነ ኢቨንት ማለት ነው፣ ክስተት አንድ ሰው ሪያክት የሚያደርግበት ምንድን ነው ማለት ነው? ታይም ምን ብለን እንጠራዋለን ማለት ነው? ሪያክሽን ታይም ይባላል። ሶ አክቲቪቲ 3.9 ፕሮጀክት ወርክ ታገኛላችሁ መጽሐፋችሁ ላይ። ምን ይጠይቃል? ሜክ ኤ ግሩፕ ኮንቴን 4 to 5 members in your class, search internet or book and come up comparing the difference between Aristotle's, Galileo's and Newton's view of motion. ስለዚህ የአሪስቶትል የጋሊሊዮ እንዲሁም ደግሞ የኒውተን ሞሽን ላይ ያላቸውን እይታ ዲስከስ እንድታደርጉ ይጠይቃቸዋል። ስለዚህ ከኢንተርኔት እንዲሁም ደግሞ የተለያዩ መጽሐፍቶችን ሰርች አድርጋችሁ በግሩፕ ዲስከስ እንድታደርጉ ነው። ሂር እኛ እናደርጋለን በቀላሉ ዲስከስ እናድርግ። አሪስቶትል ቪውስ ኦፍ ሞሽን ምን ነበረ? he believed that heavier objects fall faster። ከባድ የሆኑ ኦብጀክቶች በፍጥነት ፎል ያደርጋሉ፣ ወደ መሬት ይወድቃሉ ብሎ ያምን ነበረ። በት አክቹዋሊ ኋላ በጋሊሊዮ ይሄ ነገር ምን ሆኗል? ኮሬክትድ የሆነ ሀሳብ እንደነበረ ተመልክተናል። ሶ ሌላ ምን ያምናል? he thought an external force is needed to maintain motion። ስለዚህ ሞሽንን አንድ ኦብጀክትን ሞሽን ሜንቴን ለማድረግ ማለት ነው ሌላ ኤክስተርናል ፎርስ ያስፈልጋል ብሎ ያምን ነበረ። ሌላው ጋሊሌዮ ደግሞ በተቃራኒ የሚያምነው የሞሽን ኦፍ ቪው ምን ነበረ? he disputed Aristotle by providing all objects fall at the same rate regardless of mass። ምን አድርጓል? ከአሪስቶትል ምን ብሎ ዲስፒት አድርጓል ማለት ነው? ሁሉም ኦብጀክቶች ማለት ነው ማሳቸው ላይ ዲፔንድ ሳይሆን ማለት ነው በተመሳሳይ ሬት ወደ መሬት ፎል ያደርጋሉ። ይህንንም ኮንዳክት ያደረገው በምንድን ነበረ? ቫኪዩም ውስጥ ላይተር እንዲሁም ደግሞ ሄቪየር የሆኑ ኦብጀክቶችን እኩል እንዲወድቁ አድርጎ ኤክስፔሪመንታሊ ያገኘው ቫሊዩ ምንድን ነበረ? ሁሉም ኦብጀክቶች ማሳቸው የተለያየ ቢሆንም እኩል ፎል ያደርጋሉ ማለት ነው። ሌላ ምን አይነት ኤክስፔሪመንት አካሄዷል? he utilized experiments and inclined planes to study motion። ስለዚህ የተለያዩ ኤክስፔሪመንቶችን እንዲሁም ደግሞ ኢንክላይንድ ፕሌንን ተጠቅመው ምን አድርጓል ማለት ነው? ሞሽንን ስተዲ አድርጓል ማለት ነው። So finally he introduced the idea that force changes motion not maintains it። ከአሪስቶትል በተቃራኒ ማለት ነው አሪስቶትል ፎርስ አንድን ሞሽን ሜንቴን ያደርጋል ነበር የሚለው፣ ግን ጋሊሊዮ ምን ዲስከቨር ያደርጓል? ፎርስ የአንድን ሞሽን ቼንጅ ያደርጋል፣ ቬሎሲቲን ቼንጅ ያደርጋል እንጂ ሜንቴን ሊያደርግ አይችልም የሚለውን ነገር መጀመሪያ ጊዜ ኢንትሮዲውስድ ያደረገ ነው ማለት ነው ጋሊሊዮ።
ሶ ሌላው ታዲያ የሚመጣው ማን ነው? ሰር አይዛክ ኒውተን ነው። ሶ አይዛክ ኒውተን ኢንትሮዲውስ ያደረገው የሞሽን እይታ ምንድን ነበረ? he expanded on Galileo's work with his three laws of motion። ስለዚህ መጀመሪያ ያደረገው ምንድን ነው? የጋሊሊዮ ስራዎችን ማለት ነው ሞሽን ላይ ያጠናቸውን ጥናዎች ኤክስፓንድ አድርጓቸዋል፣ አስፍቷቸዋል። እነዛንም በምን አይነት መንገድ አስቀምጧቸዋል? by three laws of motion ኒውተን ፈርስት ሎው፣ ሰከንድ ሎው እንዲሁም ደግሞ ሰርድ ሎው የሚባሉ ሎውስ ኦፍ ሞሽኖችን አስቀምጧል ማለት ነው። ታዲያ እነሱ ከምን መሰረት ያደረጉ ናቸው? ከጋሊሊዮ ጋሊሊ ስራ ላይ መሰረት ያደረጉ ናቸው። ሌላው he laid the foundation for classical mechanics አሁን ለምናየው ክላሲካል ሜካኒክስ ፊዚክስ ውስጥ ለምንጠቀምበት መሰረት የጣለ ነው። and he introduced the concepts of inertia, acceleration and action and reaction so inertia, acceleration እንዲሁም ደግሞ action reaction የሚባሉ ኮንሰፕቶችን ኢንትሮዲውስድ አድርጓል ማለት ነው ሰር አይዛክ ኒውተን። ሌላው በመጨረሻ he provided a precise framework for understanding motion ሶ በመጨረሻ መጽሐፋችን ላይ ያሉ ሪቪው ኩዌስችኖች አሉ። እስኪ እነሱን አብረን እንስራ። ሶ የመጀመሪያው ጥያቄ describe the motion of a freely falling body ይለናል። ማለትም ፍሪ ፎል ላይ ያለ የአንድ ኦብጀክት ሞሽን ዲስክራይብ ነው የምናደርገው። ሶ ብለን ነበረ when things moves vertically either up or down under the force of gravity alone the resulting motion is called free fall ብለናል። አንድ ኦብጀክት ወደ ላይ ወይም ወደ ታች በሚወረወርበት ጊዜ በግራቪቴሽናል ኢንፍሉዌንስ ብቻ ከሆነ ማለት ነው በግራቪቴሽናል ፑል ውስጥ ብቻ ከሆነ የሚያደርገው እንቅስቃሴ ምን ይባላል? ፍሪ ፎል ተብሎ ይጠራል ማለት ነው። ታዲያ ፍሪ ፎል ሞሽን ላይ ያየናቸው ምንድን ነበሩ? ኢኩዌሽን ኦፍ ሞሽኖች ነበሩ። እነሱ ምንድን ነበሩ? ፋይናል ቬሎሲቲ ማለት ኢኒሻል ቬሎሲቲ ማይነስ ጂ ታይምስ ቲ፣ ሌላኛው ደግሞ ፖዚሽን which is y ከተወረወረበት ያለበት ርቀት ወይም ዲስፕሌስመንት ማለት ኢኒሻል ቬሎሲቲ ታይምስ ታይም ማይነስ 1/2 ጂቲ ስኩዌርድ። ሌላው ደግሞ የምንጠቀመው ኢኩዌሽን ሪአሬንጅ ያደረግነው እንዲሁም ደግሞ ሞዲፋይ የሆነ ኢኩዌሽን ምንድን ነበረ? ፋይናል ቬሎሲቲ ስኩዌርድ ማለት ኢኒሻል ቬሎሲቲ ስኩዌርድ ማይነስ 2 ታይምስ ግራቪቴሽናል አክሰለሬሽን ታይምስ ዋይ ወይም ፖዚሽን የሚል ነበረ። ሶ እነዚህን ኢኩዌሽኖችን ሞዲፋይ አድርገናል ማለት ነው። ሌሎችንም ኢኩዌሽኖችን መጠቀም እንችላለን። በዋናነት ግን ፍሪሊ ፎሊንግ ሞሽን ላይ ከሌላው ሞሽን ዲላይ የሚያደርገው ምንድን ነው? ሰምታይምስ ሂር የምንጠቀማቸው ማለት ነው ለምሳሌ ግራቪቲ እና ቬሎሲቲ እንዲሁም ደግሞ ፖዚሽን ቬክተሮች ስለሆኑ ቴን የምንወስድበት ፍሬም ኦፍ ሪፈረንስ ላይ ማለት ነው የሳይናቸው ዲፔንድ ይሆናል። ሶ ለምሳሌ ፖዚሽን ማለትም ከወረወርንበት ቦታ የምንወስድ ከሆነ ቴን ከወረወርንበት ቦታ ወደ ላይ ከሆነ ፖዚቲቭ፣ ከወረወርንበት በታች ከሆነ ደግሞ ፖዚሽን ኔጌቲቭ አድርገን መውሰድ እንዳለብንም ተመልክተን ነበር። ሶ ሌላው ጥያቄ ቁጥር 2 ምን ይጠይቃቸዋል? A ball is thrown vertically upward with a velocity of 20 meters per second from the top of a building። እንግዲህ ከሆነ ህንፃ ጫፍ ላይ ማለት ነው ከህንፃው አናት ላይ አንድን ኳስ ወደ ሰማይ በ20 ሜትር ፐር ሰከንድ ወረወር ነው። ሶ 20 ሜትር ፐር ሰከንድ እንደ ኢኒሺያል ቬሎሲቲ እንወስዳለን። The height of the point from where the ball is thrown is 25 meter from the ground። ስለዚህ ኳሱ የተወረወረበት ፖይንት ከግራውንድ ማለት ነው ከወለል ከመሬት ላይ ያለው ከፍታ ምንድን ነው? 25 ሜትር ነው። ሰው ህንፃው 25 ሜትር ነው። ከ25 ሜትር ነው ወደ ላይ በ20 ሜትር ፐር ሰከንድ ኳሱን የወረወር ነው ማለት ነው። ሶ ምን ጠይቀናል? ኤ how high will the ball rise ኳሱ ምን ያህል ከፍታ ላይ ራይዝ ሊያደርግ ይችላል ሊወጣ ይችላል ነው የሚለን። ሶ እዚህ ጋር የምናደርገው ምን መሰላችሁ? ሶ ሂር እንደ ጊቨን ኢንፎርሜሽን እዚህ ጋር የምንወስደው ሶ እዚህ ጋር የተወረወረበት ሄይት ነው ሄይት ኦፍ the building which is 25 ሜትር። ኳሱ ወደ ላይ የተወረወረበት ኢኒሺያል ቬሎሲቲ let's say u that's 20 ሜትር per second። አሁን ኳሱ ወደ ላይ ከወጣ በኋላ ምን ያህል ይጓዛል ነው። ሶ እኛ የምንፈልገው እዚህ ጋር ዋይ ነው ማለት ነው ከወረወርንበት ፖይንት ያለው ርቀት this is y እሱን ነው ሶልቭ የምናደርገው ማለት ነው። ሶ ጊቨን ኢንፎርሜሽን አድርገን የምንወስዳቸው ለምሳሌ ጂ 10 ሜትር ፐር ሰከንድ ስኩዌርድ አድርገን እንወስዳለን። ቴን ከነዚህ ኢንፎርሜሽኖች ተነስተን ዋይ ላይ በሚደርስበት ጊዜ ማለትም ማክሲመም ሄት ላይ የሚደርስበትን ነው የምንፈልገው። ሶ ዋይ ማክስን ነው የምንፈልገው ማለት ነው። ሶ አት ዳት ፖይንት ማክሲመም ሄት ላይ ምን ይፈጠራል? ፋይናል ቬሎሲቲ ምንድን ነው የሚሆነው? ዜሮ ነው የሚሆነው አይደለም። ቢኮዝ ሂዶ ልክ ፋይናል ማክሲመም ሄት በሚደርስበት ጊዜ ይቆማል፣ ቴን ወደ ታች ይመለሳል። ሶ እዛ ፖይንት ላይ ያለውን
ምንድነው የምንፈልገው? ከፍታ ነው የምንፈልገው። ማለትም ከተወረወረበት ፖይንት ያለውን ከፍታ ማለት ነው። ሶ እንዴት ነው ሶልቭ የምናደርገው ፎር ዋይ? ወደ ሶሉሽናችን ስንሄድ የምንጠቀመው ፎርሙላ ምንድነው? ታይም የሌለው ነው። እዚህ ጋር የታይም ኢንፎርሜሽን የለም ፕሮብለሙ ላይ። ሶ አንደኛው ኢኩዌሽን የምንጠቀመው ቀደም ብለን ያየነው ምንድን ነበረ? ፋይናል ቬሎሲቲ ስኩዌርድ ማለት ኢኒሺያል ቬሎሲቲ ስኩዌርድ ማይነስ 2 ታይምስ ግራቪቴሽናል አክሰለሬሽን ታይምስ ዋይ ነው። ን ከዚህ ላይ ለዋይ ሶልቭ እናደርጋለን። እንደው የምናደርገው just simply this implies v squared minus initial velocity squared ማለት minus 2 times g times y ነው። so both side by minus 2g by minus 2g ስናካፍል ምን ታገኛላችሁ? ለy ሶልቭ ታደርጋላችሁ። this implies y ማለት so the final velocity squared minus the initial velocity squared ሲካፈል negative 2 times gravitational acceleration. so here we have the value final velocity squared which is 0 ነው 0 minus initial velocity squared which is 20 meter per second squared እናደርጋለን። so ሲካፈል minus 2 times 10 meter per second squared እናደርጋለን። so እዚህ ጋር አንድ ስቴፕ በምትሄዱበት ጊዜ ኔጌቲቭ 400 meter per second squared ሲካፈል now denominator ላይ ኔጌቲቭ 20 meter per second squared. here second squared by second squared ይጠፋላችኋል። አንድ ሜትር ኒውሜሬተሩ ላይ ዲኖሚኔተሩ ላይ ያለው ሜትር ያጠፋላችኋል። so 400 በ20 ማለት which is 40 by 2 ማለት ነው። so negative by negative positive so it gives you 20 ሜትር ማለት ነው። so 20 ሜትር ከምንድን ማለት ነው? from the point of throw ማለት ነው። ወይም ከተወረወረበት ፖይንት ወይም ደግሞ በሌላ አነጋገር from the top of the building ብለን መናገር እንችላለን። so finally the values of y therefore the values of y is 20 meter from the top of the building ልክ ከቢልዲንጉ ጫፍ ላይ ማለት ነው አናት ላይ ከሱ 20 ሜትር የሚያህል ርቀት ላይ ይገኛል። ከግራውንድ ጋር ያለውን ደግሞ ከፍታ በምትለኩበት ጊዜ 20 ሲደመር 25 which is 45 ሜትር ይሆናል ማለት ነው ከመሬት። ግን ከፍታውን ከፈለጋችሁት መናገር ትችላላችሁ ማለት ነው። ሌላው ቢ ላይ how long will it take for the ball to hit the ground? አሁን ደግሞ ኳሷ ወደ ላይ ተወርውራ መሬት በምታርፍበት ጊዜ የሚፈጀው ጊዜ ምን ያህል ነው? ታይም ነው የምንፈልግ ማለት ነው። so እዚህ ጋር የሚያስፈልገን ጊቨን ኢንፎርሜሽኖች ናቸው። እሱም ያው gravitational acceleration 10 አድርገን እንወስዳለን 10 meter per second squared. then here the position y እንግዲህ ከተወረወረበት ፖይንት የሚኖረው ፖዚሽን ምንድነው ብለናል? ቢሎው ስለሆነ ከተወረወረበት ነጥብ so we have to take it negative አድርገን እንወስደዋለን ማለት ነው። so always the position በምትወስዱበት ጊዜ ልትረሱት የማይገባው ነገር የተለቀቀበትን ፖይንት ወይም የተወረወረበትን ፖይንት እንደ ሪፈረንስ ፖይንት አድርጋችሁ መውሰድ አለባችሁ። so ቢሎው ስለሆነ ኔጌቲቭ አድርገን እንወስዳለን። so ኔጌቲቭ ምን ይሆናል ማለት ነው? መሬት ላይ በሚያርፍበት ጊዜ ፖዚሽኑ ኔጌቲቭ 25 ሜትር ወይም ዲስፕሌስመንቱ ኔጌቲቭ 25 ሜትር ይሆናል። so በዚህ አይነት መንገድ ካስቀመጥን በኋላ ወደ ሶሉሽናችን ስንሄድ እንግዲህ እዚህ ላይ የሌለን ኢንፎርሜሽን ምንድነው? የፋይናል ቬሎሲቲ ኢንፎርሜሽን ስለሌለ የምንጠቀመው ፎርሙላ ፋይናል ቬሎሲቲ የሌለው ነው። ስለዚህ ምንድነው? ታይምን፣ ኢኒሺያል ቬሎሲቲን፣ ግራቪቴሽናል አክሰለሬሽን እንዲሁም ፖዚሽን የሚይዘው ፎርሙላ ምንድን ነበረ? yes እሱ ምንድን ነበረ? y ማለት ኢኒሺያል ቬሎሲቲ ታይምስ ታይም ማይነስ 1/2 g times t squared ነው። so here the values of y, g and initial velocity እናስገባለን። so the values of y which is negative 25 meter is equivalent to initial velocity 20 meter per second ሲባዛ በታይም ማይነስ 1/2 10 meter per second squared ሲባዛ በታይም ስኩዌር። ናው ዩኒቱ በፕሮፐር በትክክለኛው ዩኒት ስለተጻፈ ኦሚት ማድረግ እንችላለን ሶልቭ ለማድረግ ማለት ነው። so this implies negative 25 equals 20 times t minus 5 t squared እናደርጋለን። ያው 10 ሲካፈል በሁለት 5 ስለሆነ ማለት ነው። so አንድ ስቴፕ ሲምፕሊፋይ እናድርገው። both side በ5 እናካፍለው። so እንደዚህ ከሆነ negative 5 equals which is 20 by 5 4 times t minus t squared. so በኳድራቲክ ኢኩዌሽን ፎርም ወይም በሆሞጂኒየስ ፎርም በምናስቀምጥበት ጊዜ
ሶ ትራንስፎርም በምታደርጉበት ጊዜ t squared minus 40 minus 5 equals 0 የሚል ይሄንን ኳድራቲክ ኢኩዌሽን ካገኘን በኋላ ምንድነው የሚሆን ስራችን 40 ሶልቭ ማድረግ ነው። ሶ ምናደርገው ምንድነው here the values of a 1 the values of b minus 4 the values of c minus 5 አድርገን ምን እንወስዳለን ለኳድራቲክ ፎርሙላ አፕላይ ስለምናደርግ ቫልዩዎች እንወስዳለን። ሶ አንደኛውን የኳድራቲክ ምን እንጠቀማለን ፎርሙላ እንጠቀማለን። ሁለት አይነት ሶሉሽን ነው የምታገኙት ግን ኔጌቲቭ ነው አንደኛው የምታገኙት። ሶ ኔጌቲቭ ያለበትን ኤክስፕሬሽን ተውና ፖዚቲቭ ያለውን እንወስዳለን ቢኮዝ መስራት ትችላላችሁ የምታገኙት ኔጌቲቭ ቫልዩ ነው። ሶ እኛ የምንጠቀመው for t equals minus b plus የሚለውን ነው under the radical of b squared minus 4ac divided by 2a። ያው እንደምታውቁት ከሆነ ከፍታ ላይ ተወርውሮ መሬት ላይ የሚያርፍ አንድ ኦብጀክት የሚፈጅበት ጊዜ አንድ ታይም ብቻ ነው የምታገኙት ማለት ነው። ሁለት ታይም ሊኖር አይችልም። ሶ ኔጌቲቭ ቫልዩ ያለውን ለራሳችሁ እስኪሰሩት ምን እንደሚመጣ ማለት ነው። እኔ ስለሰራሁት ኔጌቲቭ ነው የምታገኙት። ሶ እንደ ሶሉሽን አይሆንም ማለት ነው። ሶ በቀላሉ ሁልጊዜ ፕሮብለሞች ላይ ፕሮብለም በምትሰሩበት ጊዜ ኔጌቲቭ ቫልዩ ያለውን ኦሚት ታደርጋላችሁ። ስፔሻሊ ከሆነ ከፍታ ላይ ተወርውሮ መሬት ላይ ለሚያርፍ ኦብጀክት ማለት ነው። ሶ ኦንሊ የምትወስዱት ምንድነው ፕላስ ያለውን ተርም ነው የምንወስደው ማለት ነው። So substitute እናደርጋለን። So negative b which is negative times negative 4 plus under the radical of b squared which is negative 4 squared minus 4 times 1 times እዚህ ጋር c negative 5 ነው divided by 2 times a which is 2 times 1 ማለት ነው። So አንድ ስቴፕ ወደ ታች በምንሄድበት ጊዜ 4 which is negative negative 4 plus under the radical of square which is 16 minus እዚህ ጋር plus which is 4 times 5 times 1 it gives you 20 so plus 20 ማለት ነው divided by 2 so once more now 4 plus under the radical of ምን ይሆናል እዚህ ጋር 36 ማለት ነው divided by 2 so 36 ከስኩዌር ሩት ውስጥ በምታወጡበት ጊዜ የሚሰጣችሁ ውጤት ምንድን ነው yes 6 ስለዚህ 4 plus 6 divided by 2 ማለት ነው which is 4 plus 6 10 so this is 10 divided by 2 which is 5 so this is by 2 1 by 2 5 totally 5 ታገኛላችሁ ዩኒቱን በሰከንድ ታስቀምጣላችሁ ስለዚህ የሚፈጅበት ጊዜ ምን ያህል ሰከንድ ነው ማለት ነው 5 ሰከንድ ነው ማለት ነው ግን ለምሳሌ እዚህ ጋር ኔጌቲቭ የሚለውን ብትጠቀሙ 4 minus 6 ያው ኔጌቲቭ 2 ነው so negative 2 divided by 2 ኔጌቲቭ 1 ሰከንድ ነው የምታገኙት ያ ደግሞ ሶሉሽን አይሆንም ሶ 5 ሰከንድ መሬት ለመድረስ የሚፈጅበት ጊዜ ነው ማለት ነው ኳሱ ሶ question 3 ደግሞ እንጠይቀናል a ball is dropped on the floor from a height of 10 meter it rebounds to a height of 2.5 meter ከ10 ሜትር ከፍታ ላይ የሆነ ኳስ ይወድቃል ከዛ በኋላ 2.5 ነጥሮ ምንድነው 2.5 ሜትር ምን ያደርጋል ከፍታ ላይ ያርፋል ማለት ነው so if the ball is in contact with the floor for 0.01 second what is the average acceleration during contact እንግዲህ ኳሱ ለምሳሌ ሰርፌስ ላይ ማለትም መሬት ላይ ባውንስ በሚያደርግበት ጊዜ ከመሬቱ ጋር የሚኖረው ኮንታክት ታይም 0.01 ሰከንድ ቢሆን አሁን በዚህ ሞሽን ላይ ያያችሁት አቨሬጅ አክሰለሬሽን ምን ያህል ነው ያለን ነው so ይሄን ለማስራት የሚጠበቅ ምንድነው here given informationአችን መጀመሪያ ከ10 ሜትር ከፍታ ላይ ማለትም let's say h1 equals 10 ሜትር ኳሱ በሚወረወርበት ጊዜ ወደ ታች የሚኖረው ምን ይኖራል ማለት ነው ኢኒሺያል ቬሎሲቲ አድርገን እንወስደዋለን ማለትም ልክ ከመንጠሩ በፊት ሰርፌስ ላይ ልክ ከማረግፉ በፊት ማለት ነው የሚኖረው ቬሎሲቲ አለ ያንን let's say v1 ብለን ዲፋይን አድርገው here ምን ማለታችን ነው ልክ እዚህ ጋር ሰርፌሱ ላይ ባውንስ ከማረጉ በፊት ማለት ነው ወይም ከመሬቱ ጋር ኮንታክት ከማረጉ በፊት የሚኖረው ቬሎሲቲ ማለት ነው so hን ካወቃችሁ then gravitational acceleration g which is 10 meter per second squared ወስዳችሁ ማለት ነው ምን ማስላት ትችላላችሁ v1ን ማስላት ትችላላችሁ then ከዛ በኋላ ልክ ባውንስ ካደረገ በኋላ ምን ይሆናል ማለት ነው ባውንስ ካደረገ በኋላ h2 equals 2.5 ሜትር የሚያል ወደ ላይ ይጓዛል ማለት ነው ስለዚህ አሁን እዚህ ጋር የሚኖረው ስፒድ ወይም የቬሎሲቲ ቫልዩ እንፈልጋለን
ሶ ዳስ v2 እና v1 ከፈለግን በኋላ በሁለቱ መካከል ያለው ማለት ነው ዲፍረንስ ሲካፈል ለኮንታክት ታይሙ ልክ ሰርፌስ ላይ ባውንስ ከማድረጉ በፊት የሚኖረው ምን አለ there is a contact time delta t equals 0.01 second so እኛ ካልኩሌት ማድረግ የምንፈልገው ምንድነው average acceleration ማለት ፋይናል ቬሎሲቲ ማለትም ባውንስ ካረገ በኋላ ሲቀነስ ምንድነው የምናደርገው v1 ማለት ነው ወይም የኢኒሺያል ቬሎሲቲ ሲካፈል ዴልታ ቲ ማለት ነው የአቨሬጅ አክሰለሬሽን ዴፊኒሽን ይሄ ነው ሶ ምንድነው ማድረግ የሚጠበቅበት እዚህ ጋር v1 እና v2 መስራት ነው ሶ v1 ስንል ኢኒሺያል ቬሎሲቲ 0 ስለነበረ under the radical of 2 times g times h1 አድርገን ካልኩሌት እንደምናደርግ ታውቃላችሁ ሶ ምን እናደርጋለን እዚህ ጋር it would be under the radical of 2 times g which is 10 meter per second squared ሲባዛ h1 which is 10 meter ካደረግን በኋላ it would be under the radical of ምን ይሆናል ማለት ነው 200 meter squared per second squared ይሆናል so approximately and just square root ብታወጡት which is 10 times square root of 2 እንዲሁም ደግሞ ሜትር ስኩዌር ፐር ሰከንድ ስኩዌር በምታስወጡበት ጊዜ ከስኩዌር ሩት ውስጥ ሜትር ፐር ሰከንድ ነው so approximately ይሄንን ቁጥር ስኩዌር ሩት of 2 times 10 which is approximately ማለት ነው 40.14 ሜትር ፐር ሰከንድ ታገኛላችሁ ታዲያ እዚህ ጋር ዳይሬክሽኑን መናገር ያስፈልገናል ምንድነው ዳውንዋርድ ነው አይደለ so downward ከሆነ ምን ማለት አለብን so v1ን በሌላ ኢኒሺያል ቬሎሲቲ እንተካዋለን so v initial finally ወይም v1 ያልነው ማለት ነው ምንድነው የሚሆነው ማለት ነው ዳውንዋርድ ስለሆነ ለመለየት ያህል ከv2 ኔጌቲቭ 40.14 ሜትር ፐር ሰከንድ እናደርጋለን ማለት ነው so next v2 ነው so the magnitude of v2 ምን ይሆናል ማለት ነው the same thing under the radical of 2 times g times h2 አድርገን ካልኩሌት እናደርጋለን so it would be simply under the radical of 2 times 10 meter per second squared ሲባዛ h2 which is 2.5 meter ማለት ነው so it will give you under the radical of 50 meter squared per second squared ነው ያዋዘለሽ 2 times 2.55 by 10 50 so square root of 15 just ከስኩዌር ሩት ውስጥ በምታስወጡበት ጊዜ so simplify ብታደርጉት ምን ይሆናል which is 5 times square root of 2 እንደማለት ነው so with a unit of meter per second so this is approximately 7.07 meter per second ታገኛላችሁ so ኮሱ አሁን ሪባውንድ ሲያደርግ ማለት ነው ልክ ነጥሮ በሚመለስበት ጊዜ የሚኖረው average acceleration final velocity minus initial velocity ሲካፈል ዴልታ ቲ ነው so በሌላ አገላለጽ ይሄ ደግሞ ምን ማለት ነው v2 ቬክተር ማለት ነው minus v1 as a vector እንቀንሳቸውና ሲካፈል ዴልታ ቲ እናደርጋለን so v2 which is the final velocity መጨረሻ ላይ ያገኘ ነው ማለት ነው 7.07 ሜትር ፐር ሰከንድ ሲቀነስ እናደርግና ዳውንዋርድ ስለሆነ ኢኒሺያል ቬሎሲቲ ማለት ነው so ኔጌቲቭ ማድረጋችሁ እንዳትረሱ so minus of 14.14 ሜትር ፐር ሰከንድ ማለት ነው so ይሄን በመናካፍላለን በ0.01 ሰከንድ ማለት ነው this is equivalent to 7.07 ሜትር ፐር ሰከንድ ሲደመር 14.14 ሜትር ፐር ሰከንድ እናደርግና በ0.01 ሰከንድ እናካፍላለን so which is በመደመሩበት ጊዜ so ምን ይሰጣችኋል 21.21 ሲካፈል ሜትር ፐር ሰከንድ by the way here 0.1 ሰከንድ ማለት ነው so finally ምን ይሰጣችኋል ይሄ value it would give you 2121 meter per second squared ይሰጣችኋል ማለት ነው so this is the average acceleration of what the bouncing ball ማለት ነው ሌላው if a stone is thrown vertically downward into a well with a speed of 10 meters per second how long will it take it to reach the water surface 60 meters below so እንግዲህ የሆነ ኩሬ አለ so ኩሬው ላይ ወደ ታች ማለት ነው የውሃ ኩሬ ቢኖር so ወደ ታች ማለት ነው ያለውን እንትን ተነግሮናል ከሰርፌሱ ማለት ነው so የኩሬው ጥልቀት ወይም y ብለን የምንወስደው ማለት ነው 60 ሜትር ነው so 60 ሜትር ከፖይንት ኦፍ ሪሊዙ ማለትም ድንጋዩን በምንለቅበት ጊዜ ሰርፌሱ የውሃው ሰርፌስ ከስር እስከሚደርስ ድረስ ያለው ኢኒሺያል ፖይንታችን አድርገን ስለምንወስደው so ፖዚሽኑን y equals
60 ሜትር አድርገን እንወስደዋለን ከፖይንት ኦፍ ሪሊዙ ቢሎው ስለሆነ ማለት ነው። 60 ሜትር ነው ማለት ነው የውሃው ሰርፌስ ከስር ያለው። ወደ ታች በምንወረውርበት ጊዜ ድንጋዩን ማለት ነው የሚኖረው ምን አለ ኢኒሻል ቬሎሲቲ አለ። ያ ኢኒሻል ቬሎሲቲ ዩ 10 ሜትር ፐር ሰከንድ ነው ይላል። ስፒዱን ነው የሚነግረን። በቬክተር ፎርም ካስቀመጥ ዳውንዋርድ የሚወረወሩ ከሆነ ምን አድርገን እንወስዳለን? ኔጌቲቭ ቫልዩ አድርገን እንወስዳለን። ሌትስ ቴክ ኔጌቲቭ 10 ሜትር ፐር ሰከንድ ማለት ነው። ሌላው ጊቨን ኢንፎርሜሽን የምንወስደው አዝ ኦልዌይስ ዘ ቫሉስ ኦፍ ጂ 10 ሜትር ፐር ሰከንድ ስኩዌርድ አድርገን እንወስድና አሁን እዚህ ጋር ካልኩሌት የምናደርገው ምንድነው ምን ያህል ጊዜ ይፈጅበታል ነው። ቲን ካልኩሌት እንድናደርግ ነው የተጠየቅነው። ስለዚህ ወደ ሶሉሽናችን ስንሄድ ምንድነው የምንጠቀመው ፎርሙላ y ኢኳልስ ኢኒሻል ቬሎሲቲ ታይምስ ታይም ማይነስ 1/2 gt ስኩዌርድ የሚለውን እንጠቀማለን። ናው ሰብስቲቱት እናደርጋለን። ኔጌቲቭ 60 ሜትር ኢኳልስ ኔጌቲቭ 10 ሜትር ፐር ሰከንድ ሲባዛ በታይም ማይነስ 1/2 ታይምስ 10 ሜትር ፐር ሰከንድ ስኩዌርድ ሲባዛ በታይም ስኩዌርድ እናደርጋለን። አሁን ሂር የምናስወግደው ምንድን ነው? ዩኒቱን ጀስት ኦሚት እናደርግና በቁጥር ስናስቀምጠው ምን ይሆናል? ኔጌቲቭ 60 ኢኳልስ ኔጌቲቭ 10 ታይምስ ቲ ማይነስ 10 ዲቫይድ ባይ 2 which is 5 ቲ ስኩዌርድ እናደርጋለን። ምናደርጋለን ይሄንን ትራንስፎርም አድርገን ወደ ምናውቀው የኳድራቲክ ኤክስፕሬሽን እንቀይረዋለን። ምንድን ነው የምናደርገው? 5 ቲ ስኩዌርድ ፕላስ 10 ቲ ማይነስ 60 ኢኳልስ 0 ብለን እናስቀምጠዋለን። አንድ ስቴፕ ሲምፕሊፋይ ለማድረግ ያህል ቦት ሳይድ ይሄንን ባይ 5 በምታካፍሉበት ጊዜ ምን ይሆናል? ቲ ስኩዌርድ ፕላስ 2 ታይምስ ቲ ማይነስ 12 60 ባይ 5 which is 12 equals 0። ይህ የምናውቀው ወደ ሆሞጂኒየስ ኳድራቲክ ኢኩዌሽን ፎርም እንቀይረዋለን ማለት ነው። በዚህ ፎርም ከቀየርን በኋላ አሁን የምናደርገው ምንድን ነው? ለቲ ነው ሶልቭ የምናደርገው ማለት ነው። ሶልቭ ስናደርግ መጨረሻ ዩኒቱ በምንድን ነው የሚሆነው? በሰከንድ ይሆናል ማለት ነው። ለምን? እዚህ ጋር ኦሚት ያደረግናቸው ዩኒቶች ሜትር ፐር ሰከንድ እና ሜትር ፐር ሰከንድ ስኩዌር ስለሆነ ሶሉሽኑ አልቲሜትሊ የሚመጣው ምንድን ነው ማለት ነው? በሰከንድ ነው ማለት ነው። Here we take the values of A 1, the values of B 2, the values of C minus 12 እናደርጋለን ማለት ነው። The solution will be t equals minus b plus or minus under the radical of b square minus 4ac divided by 2a እናደርጋለን። የመጀመሪያው ሶሉሽናችን let's say t1 ምንድነው የሚሆነው? minus b plus under the radical of b squared minus 4ac divided by 2 times a ነው። ሌላኛው ደግሞ minus ፎርም እንወስዳለን። እዚህ ጋር እናደርጋለን minus b which is minus 2 plus under the radical of b squared which is 2 times squared which is 4 minus 4 times a which is 1 times minus 12 which is 48. minus ጋር እናደርጋለን from the bracket ከminus 48 ጋር እንቀንሰውና ሲካፈል 2 times 1 which is 2 ወይም a value እዚህ ጋር 1 ስለሆነ ማለት ነው። ፋይናሊ ኔጌቲቭ 2 ፕላስ አንደር ዘ ራዲካል ላይ ያለውን ስንቀንሱና እንዲሁም ስደምሩት ምን ይሆናል ማለት ነው? ስለዚህ 4 ፕላስ 48 which is 52 ይሰጣችኋል ማለት ነው። 52 divided by 2 ማለት ነው። እዚህ ጋር square root of 51 approximately 7 ታገኛላችሁ። ፋይናሊ ምን ይሆናል ማለት ነው? ኔጌቲቭ 2 ፕላስ 7.2 divided by 2 ማለት ነው። which is ምን ይሰጣችኋል here 5.2 which is 7.2 minus 2 ማለት ነው። 5.2 divided by 2 ማለት ነው 2.6 ሰከንድ ታገኛላችሁ ማለት ነው። ይሄኛውን ታይም ፖዚቲቭ ቫልዩ ስለሆነ this is the solution by the way ትክክለኛ ሶሉሽን ነው። ግን ቲቱን በምሰሩበት ጊዜ የምታገኙት ኔጌቲቭ ነው። እሱን ለመመልከት ያህል ኔጌቲቭ ኦፍ ቢ ማይነስ አንደር ዘ ራዲካል ኦፍ ቢ ስኩዌርድ ማይነስ 4ac ነው የምናደርገው ዲቫይድድ ባይ 2a ነው። እዚህ ጋር ባትሰሩትም በቀላሉ እዚህ ጋር ኢግኖር ማድረግ ትችላላችሁ። ግን ጀስት የተወሰነ ለማሳየት ያህል ኔጌቲቭ ቢ which is ኔጌቲቭ 2 ማይነስ ስኩዌር ሩት ኦፍ ኦልሬዲ ስለሰራን ውስጥ ያለውን ነገር 52 ስለሆነ ወይም 7.2 ስለሆነ ስኩዌር ሩት ኦፍ
7.2 divided by 2 ማለት ነው። ሶ ኦልሬዲ ስለሰራ ነው -2 ማይነስ 7.2 divided by 2 ነው። ሶ እንደምታዩት ደግሞ ይሄ ኔጌቲቭ ነው። ሶ ኔጌቲቭ ቫልዩ ስለምታገኙት ይሄ ምን አይሆንም ማለት ነው፣ ሶሉሽን ሊሆን አይችልም ማለት ነው። ስለዚህ እኛ የምንጠቀመው ኦልዌይስ ፖዚቲቭ ታይም የምታገኙበትን ነው። ሶ 2.6 የዌሉ ወይም የዋተር ሰርፌሱ ላይ ለመድረስ የሚፈጅበት ጊዜ ነው። በጣም ጥሩ። ስለዚህ በቨርቲካል ሞሽን ላይ የሚካሄድ እንቅስቃሴ ምን አይነት ኢኩዌሽን እንደምንጠቀም፣ ፍሪ ፎል ሞሽን ላይ አንድ ኦብጀክት በግራቪቴሽናል ኢንፍሉዌንስ ውስጥ ያለ አንድ ኦብጀክት የሚያደርገውን እንቅስቃሴና የምንጠቀማቸውን ኢኩዌሽኖችን ተመልክተን ነበረ። ታዲያ እነዚህ ኢኩዌሽኖችን እንዲሁም ደግሞ ፕሮብለሞችን መልሳችሁ እንድትመለከቷቸው እየጋበዝኳችሁ በሚቀጥለው ቪዲዮ ደግሞ እንገናኛለን። እስከዛው ደህና ሁኑ። ቻው ቻው።